የኢትዮጵያ ቴሌቪዥን በካልጋሪ ነው። የኢትዮጵያ ቴሌቪዥን በካልጋሪ በከተማችንና በአካባቢዋ የምንገኝ ኢትዮጵያውያን ስለ አገራችን ኢትዮጵያ ወቅታዊ ሁኔታዎች ለማወቅ በመካከላችንም መቀራረብን ለማዳበርና እንዲሁም የአገራችንን ባህልና ታሪክ እኛ ኢትዮጵያውያን እንዘክር ዘንድና ለሌሎች የካናዳ ነዋሪዎችም ለማሳወቅ ይረዳ ዘንድ በሳምንት አንድ ጊዜ የሚቀርብ የቴሌቪዥን ሰላም ጤና ይስጥልኝ ደምሰምታችኋል የተከበራችሁ የድንቅ ኢትዮጵያ ቴሌቪዥን በካልጋሪ ተከታታዮች ያክብሩት ሰላምታዬን ያስቀደም ሁለታዊ ለሰም በዝግጅቶችን እንደሚከተለው ተመልሼ አስተዋውቃችኋለሁ ከፈያለ ፈንቴ ነኝ እንግዲህ የተከበራችሁ ተመልካቾቻችን የዛሬ ሁለት ሰፊ የሆኑ ውይይቶችን ላይ ያተኮረ ቅንብር ይኖረኛል አንደኛው ላለፉት ሁለት ሳምንታት በተከታታይ ያቀረብኩላችሁ ዛሬም በተወሰነ መንገድ የማቀርበው ከወቅቱ የኢትዮጵያ ኮሚኒቲ ሊቀመንበር ከዶክተር ሎል ሰገድ ኢማም ጋር ያደረኩት ውይይት ይሆናል ሌላው የለተሰንበት ሰፊው ዝግጅት የሚሸፍነው ደግሞ በመጪው ሳምንት የሚጠናቀቀው የአሜሪካኖችን ምርጫ እንደዚሁም በተወሰነ መንገድ ኢትዮጵያውያንም ሆነ ሌላዎችንም ጉዳዮች የምንዳስስበት ደግሞ በዚህ በከተማችን ካልጋሪ ከሚገኙት ዩኒቨርሲቲዎች አንደኛው ነው የማውንትሪያል በዩኒቨርሲቲ ኦፍ ማውንትሪያል ውስጥ የኢኮኖሚክስ ኢንስትራክተር ወይም ማስተማሪ ከሆነው ካቶ ብራኑ ከበደ ጋር ያደረኩት ሰፊ የለተሰንበት ዝግጅታችን ቅንብር አንደኛው ክፍል ይሆናል ማለት ነው። ሁለቱንም ዝግጅቶች በተለያዩ ሙዚቃዎችና የመሸጋገሪያ አንዳንድ ቀልዶች ተስተካክሎ ይቀርብላችኋል። በድጋሚ አብራችሁን ቆዩ። መልካም ቆይታ። እንግዲህ ወደ መጀመሪያው ዝግጅት ስናልፍ በአሳለፍናቸው በርካታ አመታት ውስጥ በቴሌቪዥን ፕሮግራም ማለት ነው በአገር ውስጥ ጉዳዮችም ሆነ የውጭን የፖለቲካ አካሄድና በተለያዩ ታሪካዊ ጉዳዮች ላይ በተለያየ ወቅት በእንግድነት እየጋበዝኩ ካስተናገድኳቸው እንግዶች ውስጥ ቀዳሚነቱን ሚና የሚጫወተውና ምናልባትም የቴሌቪዥን ፕሮግራም ተመስርቶ ለተለያዩ አገልግሎቶች ለእናንተም እንዲሆን ከፍተኛ አስተዋጽኦ ካደረጉ የበርካታ ሰዎች ውስጥ ተጠቃሽ የሚሆነው አቶ ብርሃኑ ከበደ ጋር ለበርካታ ወቅቶች የተለያዩ ቃለ ምልልሶችን እንስራ እንጂ ላለፉት ከ3 እስከ 4 በአመታት በሚቆጠሩ ልዩነቶች ውስጥ ደግሞ በፕሮግራሙ ጋብዡ አላቀም የሚያገናኝን ጉዳይ ስላልተፈጠረ ማለት ነው እንግዲህ ባለፈው ሰመር ላይ ለውይይት ልጋብዘው ሞክሬ ነበር በተለይ የእንግሊዞች ውጣ ወረድ ከኢኮኖሚ ጋር በተያያዘ በአለም ላይ የሚያሳደረ ያለውን ተጽዕኖ አስመልክቶ በእንግድነት እንድጋብዘው ከተመርካቾችም የደረሱኝ ጥሪ ነበሩ እንደዚሁም ደግሞ በተለያየ ወቅትም ብራሃኑን በቴሌቪዥን ፕሮግራም መጋበዙ ሁሌ ከተመርካቾች በተለያየ ወቅትም ይገለጽልኝ ነው ታዲያ በአሁኑ ሰዓት በአሜሪካኖች ውስጥ ጅግ ልብ አንጠልጣይ የሆነ ምርጫ ለመካሄድ አንድ ሳምንት ብቻ የቀረው ሁናቴ ላይ እንገኛለን ያንንም እንዳስስበት ቅንብር እንደዚሁ ለዚሁ ጋብዤ መጥቻለሁ እንግዲህ አቶ ብራሃኑ ከበደ ቀደም ብሎ እንደገለጽኩላችሁ በዩኒቨርሲቲ ኦፍ ማውንትሪያል የኢኮኖሚስት ዲፓርትመንት የተማሪዎች ኢንስትራክተር ወይም መምህር ነው ፕሮፌሰርም በመሆን ያገለግላል ማለት ነው ከዛ በተረፈ ግን በቅርቡ በዚህ በአርበርታ በተለይ ባለፈው አመት ከካርቦን ሞኖክሳይድ ጋር በተያያዘ ታክስን አስመልክቶም ሆነ ጠቅላላ ከኢንቫይሮንመንት ጋር የተያያዘው የኢኮኖሚክስ ጉዳይ ጋር ተያያዥነት ባለው ምናልባት ይሄ አንድ ራሱ የቻለ ሌላ ጉዳይ ነው በከተማችን ካልጋሪ ከተመረጡ ምሁራን መካከል የቀዳሚነቱን ቦታ በመያዝ በሱ ደረጃ በጥናት ተመርኩዞ ያቀረበው በኢንተርኔትም ታትሞ መገኘት የሚችል ጥናትን ያቀረበ አንድ የሚያኮራን ኢትዮጵያዊ ነው እንግዲህ ከአቶ ብራኑ ከበደ ጋር ወዳደረኩት ቃለ ምልልስ እናልፋለን በድጋሜ ከዝግጅቶቻችን ጋር አብራችሁን ቆዩ ነው በድጋሜ ጤና ይስጥልኝ የተከበራችሁ የድንቅ ኢትዮጵያ ቴሌቪዥን በካልጋሪ ተከታታዮቻችን እንግዲህ ባለፈው ሳምንት ከተሳካ ብዬ ቃል በገባሁት መሰረት እና ቀደም ብሎ የሚያስተዋውቁት የዕለቱ የለተሰንበት ዝግጅታችንን እንግዲህ የውይይት አጀንዳ አድርጌ የመረጥኩት በአሜሪካኖች ምርጫና አጠቃላይ ደግሞ እንግዲህ ያው ከአቶ ብርሃኑ ከበደ ጋር የማደርገው ውይይት ነው
በቅድሚያ እንግዲህ እንኳን በሰላም መጣ ከሶስት አመት በኋላ ቴሌቪዥን ፕሮግራማችን ላይ ባለሰሳት ከሶስት አመት በፊት ነው የመጨረሻ ፕሮግራም የሰራን ምናልባት ይሆናል ግን እንደማስታውሰው የመጨረሻ ፕሮግራማችን የኔልሰን ማንዴላን በሞት አስመልክቶ ነበረ እና እርግጠኛ ከሶስት ወይ አራት አመት ይሆናል አራት አመት ይሆናል እንግዲህ ሶስት አመቱን ነው የማስታውሰው በደንብ ምናልባት ትክክል ወደ አራት አመት ይሆናል ለማንኛውም በጣም አመሰግናለሁ ለሚኖረን ውይይት የዛሬ ውይይታችን መሰረታዊ የሆነው መነጋገሪያ አጀንዳችን የሚሆነው በአሁኑ ሰዓት እንግዲህ ለአንድ አመት ከስድስት ወር ያህል የምርጫ ቅስቀሳና የተለያዩ ሂደቶችን ያለፈው የቅድመ ፕሬዚዳንታዊ እንግዲህ ከተለያዩ ፓርቲዎች ተወካይ ሆነውም እርስ በርስ ከተወዳደሩ በኋላ መጨረሻ ላይ ደርሰው እነሆ ከሳምንት በኋላ የሚጠናቀቀው የአሜሪካኖች ምርጫ አለና ብዙውን ጊዜ ዝም ብሎ እገሌ ተመረጠ እገሌ ያልተመረጠም ከሚለው ውጪ በውስጡ ያሉትን መሰረታዊ የሆኑ ምን ምን ይመስላል የአሜሪካኖች የምርጫ ሂደት በሚለው ዙሪያ ሀሳብ እንድንለዋወጥ ነው ብርሃኑ ግን ከዛ በፊት እንግዲህ በተለያየንባቸው ወቅቶች ውስጥ በህይወት በርካታ ነገሮች እንዳሳለፍክ አስባለሁ አምናለሁ በተለይ ባለፈው ሰመር ላይ ከተመልካቾችም በጣም ይጠበቅ የነበረው እኔም ደጋግሜ ላገኘ ሞክር ያልተሳካልኝ የነበረበት ወቅት እንግሊዞች ባልታሰበ ሁኔታ ከአውሮፓውያን ብሪ ኤግዚት እንግዲህ ድምፅ ሰጠው ሲለዩ በአንድ ቀን ውስጥ እነሱ በተነጠሩ በአንድ ቀን ልዩነት ውስጥ በቢሊዮን ዶላር የሚቆጠር ገንዘብ ዓለም ላይ ክስረት ነበረ እና በዛ ጉዳይ ዙሪያ ደግሞ ከኢኮኖሚስትነት አንጻር ባለት ከሙያም ከእውቀትም በመነሳት እንዴት እንደዚህ አይነት ነገር ሊፈጠር ይችላል የሚል ውይይት ለማድረግ በርካታ ሙከራዎች እናደርግ ነበረ ኋላ የተረዳሁት ኢትዮጵያ ነበርክና አሁን እሱን ምናልባት እናነሳው ይሆናል ቆየት ብለን የኢትዮጵያ ቆይታ ምን ይመስል ነበር ትንሽ ምክንያቱም ያው ሀገራችንም አሁን ያለችበት ወቅታዊ ሁኔታ የሚያወያይ ነገር አለው ግን ብዙ ጊዜ ወደዛ ነው የሄድን ምክንያቱም ጊዜውም ስለሌለ ወደ አሜሪካ ሆነ መወያየት ማለት ነው እና ኢትዮጵያ በቆየበት ጊዜ ምን አይነት ጊዜ አሳለፍክ? በቅድሚያ በጣም አመሰግናለሁ ለዚህ ድል እያክብርልኝ እያልኩኝ እንደገና በፕሮግራም ላይ መጥቼ የውይይት ተሳታፊ ሆኜ በመደረጌ በመመረጤ በጣም የከበረ ምስጋና አቀርባለሁ። ያ ሶስት አራት ዓመት ሆኗል እንግዲህ ተነጋገርን። የመጨረሻው ርዕሳችን ኔልሰን ማንዴላን አስመልክቶ ነበረ። ከዛ በኋላ ኦፍኮርስ በዓለም ላይ ብዙ ነገር ተፈጥሯል። አንተ እንደምታውቀው በእያንዳንዳችን ህይወትም ላይ በሀገርም ደረጃ በዓለም አቀፍም ደረጃ ብዙ ነገሮች ተፈጥረዋል። እኔ ዛሬ አራት ወር ገደማ ሳምሮን ኢትዮጵያ ነበርኩኝ። ኢንፋክት የብሪትኖች ቮት ሲያደርጉ ከዩሮፒያን ዩኒየን ለመላቀቅ ለንደን ነበርኩኝ። እንዳጋጣሚ እግረ መንገድ ነው የኢትዮጵያ ሲሄድ እዛ አርፌ የነበረና የተወሰኑ ቀናቶችን እዛ በማሳለፍ ከአንዳንድ ጓደኞቼ ጋር ዞር ዞር እያለን ሰዎችን እየጠየቅን ነበረ። እንደገናም ጓደኞችንም ስጠይቅ ነበረ እና ነገሩ በጣም ያልታሰበ ውጤት ነበረ። የቆየሁት ለንደን አካባቢ ነው። እንደምታወቀው ለንደን የሰጠው ድምፅ ንቆይ የሚለው ነበረ። ንቆይ ከሚሉት የተወሰኑ ክፍሎች አንዱ እና ትልቁ ለንደን ነበረ። ነገር ግን እኔ ካናገርኳቸው ሰዎች በተለይ ኢትዮጵያውያኖችን ሳናገር ያገኘሁት መልስ እንውጣ የሚለው ወገን ደጋፊ ሆኖ ነው እና በዛ በጣም ተገርሜ ነበረ። ወደ ኢትዮጵያ አስመልክቶ ኢትዮጵያ ሄድኩት ከሶስት ዓመት በኋላ ነበረ እና ዋናው ምክንያቴ ቤተሰቦችን ለመጠየቅ ነበረ እና ብዙውን ጊዜም ከሌላ ጊዜ ከማሳልፈው ጊዜ የበለጠ ቤተሰቦች አካባቢ ነበረ ጊዜ ያሳለፍኩት እና ከአዲስ አበባ አንድ ጊዜ ወጥቼ ነበረ የባለቤቴን ቤተሰቦች ለመጠየቅ ወደ ሀረር። ከዛ በስተቀረ ብዙም ሌላ ጊዜ የማድረጋቸው ነገሮችም አላደረኩኝም። ለምሳሌ በየጊዜው በሚሄድበት ጊዜ በጣም ወዳጅ የሆኑትን ፕሮፌሰር መስፍንን አግኝቼ የሀገራችን ያለችበትን ትኩሳት የምገመግምበት አማራጮች ነበሩኝ። በዚህ ጊዜ ግን ያንን ማድረግ አልቻልኩኝም። እንዳልኩ በጣም የተወጠረ ጊዜ ነበረኝ፣ አጭርም ነበረ። እንደገና ቤተሰቦች አካባቢ የነበሩ አንዳንድ የኔን ትኩረት የሚስቡ ጉዳዮች ስለነበሩ በዛ ምክንያት አላደረግኩም። ነገር ግን እንዲሁ ቁጭ ብዬ በማየው ዜና በምሰማው ዜና ሰዎችንም በማነጋገር ማንም ጎረቤት ዘመድ አዝማድን በመነጋገር የታዘብኳቸው ነገሮች አሉ እና
የሚገርመው እንደውም ትኩሳቱ በጣም ኃይለኛ በሆነበት ጊዜ ነው በዛም የደረሰው። በተለይ የጎንደር ጎንደር ጭንቅላይ በነበረችበት ጊዜ ነው እንዳጋጣሚ ከአውስትራሊያ የመጣ አንድ ቱሪስት ጎንደር ሄዶ ልክ እንዳረፉ ተመለሱ ተብሎ ወደ አዲስ አበባ መውጣታቸው አግኝቼ አልሰናግረው ነበር እና ፍርሃቱ ምን እንደነበረ እና ምን እንደሚመስል እና ያን ያህል እንትን አልሰጠሁትም ትኩረት አልሰጠሁትም። ነገር ግን በአጠቃላይ እኔ ከታዘብኩት አገሪቷ በጣም ውጥረት ውስጥ እንዳለች እና ህዝቡ ጭንቅ ላይ እንዳለና ማንንም ሰው ስታናገር ለምሳሌ እኔ ፍላጎቴ ሆኖ ብዙዎችም ቦታዎች ማዳረስ እፈልጋለሁ። ለምሳሌ ቤቴ አካባቢም ብውል በአሁኑ ጊዜ ወጣ ብዬ ጫማ ከሚጠርጉ ሰዎች ጋር፣ ልብስ ከሚሰሩ ሰዎች ጋር፣ ሆቴል የሚሄጄ ነው ያገኘሁትን ሰው ማናገሩ ደስ ይለኛል። ከኔቪቴው ጋር መነጋገሩ የበለጠ ኢንፎርሜሽን ያስገኛል ስለማስበው እና ያን በማድረግ የተረዳኋት ምንድን ነው ሰው እንደተማረረ ነው። አመሰግናለሁ ብርሃኑ። በነገራችን ላይ ያነሳቸው አሁን ኢትዮጵያ ውስጥ የፍትህ ሌላው ነገር ቀርቶ ፍርድ ቤትን ያህል ነገር እንኳን አስመልክቶ ምን ያህል በተጽዕኖ እንደሚንቀሳቀሱ ራሱ የወቅቱ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በርካታ ባለስልጣኖች በተሰበሰቡበት አፋቸውን ሞልተው ይናገሩበት የነበረው በመንግስት እውቅና ያለው በደል እንደሚሰራ ይሄ ነገር እና ልክ እንዳልከው ህብረተሰቡ ያውቀዋል፣ መንግስትም የሚክደው አይደለም። ብዙም በዚህ ጉዳይ ላይ እንዳልኩ በሌላ ፕሮግራም ሰፋ ያለ ውይይት እንደምናደርግበት ነው እኔ የምማመን። ግን ሳልጠይቅ ማለፍ የማልፈልገው ብዙ ጊዜ እንደውም ከኢትዮጵያ የሚመጡ ሰዎች ብዙ ጊዜ ራሳቸው በሚያሳልፉት ለምሳሌ ጥሩ ጊዜ አሳልፈው የሚያመጡ ከሆነ ስለ ኢትዮጵያ ይዘውት የሚመጡት ያን ጥሩውን ነገር የሚሆንበት ሁኔታ አለ እና አንተ በቆየህበት አዲስ አበባ ውስጥ ብዙ ጊዜ ያሳልፋል እና አሁን ባለው በርካታ የሀገሪቱ ክፍሎች ውስጥ ተቃውሞዎች፣ እንቅስቃሴዎች ይታያሉ እና ድሮ እንደውም ተቃውሞ የሚነሳው ከአዲስ አበባ ወደ ሌላ ክፍለ ሀገር ነው የሚዛመት የነበረው። አሁን ግን ከክፍለ ሀገር ይህ ሁሉ እንቅስቃሴዎች እየታዩ አዲስ አበባ ውስጥ ግን ጸጥ ያለ ነው እና እንደ ምክንያት የምታነሳው ነገር የታዘብከው ነገር አለ? ያለ ይመስለኛል። በጣም ጥሩ ጥያቄ ነው። ቻ የግዴታ በተለይ ስለ ኢትዮጵያ ግድ የሚሉን ሰዎች በተለያየ መልኩ በፖለቲካውም በሰብአዊ መብት የሚሆን በሌላ በቢዝነስ የሚሆን በሃይማኖት የሚሆን ዝም ብሎ በኢትዮጵያዊነት የሚሆን በሰብአዊነት የሚሆን ግድ የሚለን ነገር ምንድነው? ይሄን አሁን ያለውን አዲስ ሁኔታ አተኩሮ የማየትና ለውጡ እንዴት መጣ? ቅድም ያልከው ለውጥ በፊት ከከተማ ወደ ገጠር የሚሄደው ንቅናቄ አሁን ከገጠር ወደ ከተማ። እኔ እንደሚመስለኝ የኢትዮጵያ ፖለቲካል ላንድስኬፕ የኢትዮጵያ ፖለቲካ መሰረት መለወጡ ይመስለኛል። መሰረቱ እንዴት ነው የተለወጠው? ለምሳሌ የመጀመሪያዎቹ የወጣቶቹ የ1960s የባህረስላሴ ጊዜ የኢትዮጵያን ወጣቶች ንቅናቄ ብናይ ያለው ፉክቻ ቨርቲካል ማለት የቁም ነው፣ ህዝቡና ገዢው ነው። የፖለቲካ አወቃቀርም የህብረተሰብ አወቃቀርም የኢኮኖሚ አወቃቀርም ልክ እንደዛ ነበር። ያ ትንሽ ደብዝዟል፣ አክቹዋሊ በብዙ ደብዝዟል። አሁን የፖለቲካው አወቃቀር ኢትዮጵያ ውስጥ በክልል ነው። አንድ በተለይ አንዱ ኤትኒክ ግሩፕ በኢኮኖሚም በሚሊተሪም እንደውም አሁን በትንሽ ቢሆን ካልቸራሊ ሌላውን አካባቢ የበላይነት የማሳየት ተጽዕኖ ይታያል እና ያ በመሆኑ እስከዛሬ 25 ዓመት የተሰራው የፖለቲካል ስራ ህዝቡን በክልል ብቻ እንዳያደርጎታል እና የምንጠብቀው ትግል ከክልል የሚመጣ ነው እንጂ እንደ በፊቱ የህብረ ቀለም ያለው በተለይ ፖለቲካል አይዲዮሎጂ ኮር ፖለቲካል አይዲዮሎጂ ያለው ንቅናቄ አይመስለኝም። ለምሳሌ በ1960 ውስጥ የነበረው ኮር ፖለቲካል አይዲዮሎጂ መሬት ላራሽ የኢትዮጵያ ፖለቲካል ስትራክቸር ከሞናርኪ ከአንድ ንጉስ ዴሞክራቲክ የሆነ እንዲሆን እንደዚ አይነት ጥረት ነበር የሚባለው። አሁን ያለው ትልቁ ጥያቄ የስብስብ የህብረተሰብ የብሔር ብሔረሰብ የሚባለው የእሱ
የሱን አይነት የታከሉ ጥያቄዎች ናቸው። ያን ጥያቄ የተላበሱ ነው እና ከሌላ ቦታ በመምጣቱ አይገርምም። ለምሳሌ አዲስ አበባ እንደምታወቀው እስካሁንም ያለው የመሸሻ ቦታ ነው። በፊትም መሸሻ ነበር ብሎ ሰዎች መሸሻ ሲባል ብቻ ነገር ብቻ ሳይሆን የኢኮኖሚክ ደረጃቸውን የኖሮቻቸውን ከፍ ለማድረግ ለትምህርት፣ ለጤና፣ ለስራ ለዘለዘ ነበር ከየቦታው መጥቶ አዲስ አበባ እና ያንን ህብረ ቀለም የፈጠረው በዛ ምክንያት ነበረ። አሁንም መሸሻ ነው። ነገር ግን አሁን ትልቁ ችግር ምንድን ነው? መሸሻም ሆኖ በፊት የሚቀበለው ያ ሆደ ሰፊነት ያ ከየት መጣ አንተ ማነህ የሚለው ጠፍቶ ሰው ፍራቻን ፈጥሯል። እርስ በርሱ እንትና ይጠይቀኛል እንትናስ ማን ነው የሚለው ጥያቄ ነው። በዛ ምክንያት ይመስለኛል ያ ዳይናሚክ የተለወጠበት በጣም። በነገራችን ላይ እንግዲህ ይሄ የሀገራችን ግርግር ላይ አሁን ካለንበት በተለይ አመት እየተቆጠረ ነው እና በዚህ ሂደት ውስጥ በርካታ እንግዲህ አቅም እንደፈቀደ ሰዎች የሚሰጧቸውንም ቃለ ምልልሶችን የሚጻፉ ነገሮችን ለማንበብ የሞከርኩበት አለና አንተ ባልከኝ እይታ በትክክልም ትርጉም ሊሰጥ በሚችል ሁኔታ ሲገለጽ አልሰማሁም እና የፖለቲካል አካሄዱ ባለፉት 25 ዓመት ሌላው ነገር ቀርቶ አሁን አገሪቱ የምትመራበት ህገ መንግስት የተዋቀረው በብሔር ብሔረሰብ ላይ ብቻ ትኩረት ያደረገ እንጂ የግለሰብ ነጻነት ከዛ በኋላ የሚመነጭ ተደርጎ ነው የሚታየው እና አሁን አንዳንድ ምሁሮችም የሚያነሱት ጥያቄ ይህንን ነው። ይሄ ህገ መንግስት እኮ እኔን አይመለከተኝም የሚሉ አሉ አደባባይ ላይ ወጥተው። ምክንያቱም ህገ መንግስቱ የሚለው እንደ ብሔር ነው ና የሚለኝ እና እኔ ደግሞ የሁለት የሶስት ስብጥር ብሔር ከሆንኩ የቱ ጋር ነው የኔ ቦታ የሚሏቸው አሉ እና ይህንን የሚመልስ ይመስለኛል። ምናልባት የአዲስ አበባው ትንሽ ዘገምተኝነት ከፖለቲካ እንቅስቃሴ አንጻር ግን ከመጣንበት አንጻር የግድ ላይ መዳሰስ ያለብን የሚመስለኝ አሁን ጉልህ የሆኑ ግን ያው ደብዝዞም ሆነ ድምቅ ብሎ የሚታዩ ግን አራት የፖለቲካ አካሄዶች አሉ ኢትዮጵያ ውስጥ። አንደኛው ገዢው ኃይል ምንም ጥያቄ የሌለው የህወሓት መራሹ የሚያራምደው ወይም አሁን ያለውን ገዢው ኃይል የሚያስኬደው ፖለቲካ አለ። ሁለተኛው ደግሞ ጠንከር ብሎ እየወጣ ያለ በብሔርተኝነት ደረጃ የተዋቀረ ብዙም የኢትዮጵያን ጉዳይ ሲነሳ የማይታይበት የኦሮሞዎች የፖለቲካ እንቅስቃሴ አለ እና ሶስተኛው ደግሞ ምንም ይሁን ምንም የህብረ ብሔራዊነት ዞሮ ዞሮ ከኢትዮጵያዊነት አንጻር ጥያቄዎች ይፈታሉ የሚል እንቅስቃሴ ግን እየደበዘዘ ያለበት ሁኔታ። መደብዘዙንም ደግሞ የበለጠ እንዲታይ ያደረገው ብዙውን ጊዜ የኢትዮጵያዊነትን ጥያቄ ያቀነቅን የነበረ ተደርጎና ያንንም ስላነሳ ከበርካታ ነቀፌታ ጋር የሚነሳው የአማርኛ ተናጋሪ ክፍል የነበረው ግን እሱ ደግሞ አሁን ከ25 ዓመት በኋላ አንድ አዲስ የሆነ የሚታይ የሚጨበጥ ነገር እኔ በከተማችን ከንጋሪ የምንበለው በሌላውም ዓለም ውስጥ የሚታይ የአማራነት የመደራጀት ነገር አለ። ከአማራነቱም አልፎ ደግሞ ጎንደርና ጎጃ ለብቻ እንዲህ አይነት እንቅስቃሴዎች አሉ ለአራት ተከፍሎ ማያቸው ማለት ነው። እና እንዴት ተዳሳችኋል ብራኑ? እርግጠኛ በጣም ጥሩ አድርጋ አስቀምጠዋል ለመስለኝ ላክልበት እንጂ ያንተን አናሊሲስ በደንብ የምቀበለው ነገር ነው። የማክልበት ነገር ምንድን ነው? ማንም እንደሚያውቀው አሁን ያለው የኢትዮጵያ ፖለቲክስ አንድ ዶሚናንት አክተር አለ። ያ አክተር የቲፒኤልኤፍ ማለት ነው። ስሙ መጥራት ከተፈለገ ቲፒኤልኤፍ ከአጀማመሩ እስካሁን እንዴት ደረሰ የሚለውን በጥሞና ካየ ነው በጣም ግልጽ የሆነ ፒክቸር ማየት እንችላለን። አሁን ላለው ችግርም መንስኤውም እንደሆነ ማወቅ እንችላለን። በእርግጥ መፍትሄ የወጣቱ ጉዳይ እሱም ሌላ ራሱን የቻለ ፈተና ነው። እኔ እንደሚመስለኝ ብዙ ጊዜ የኢህአደግ ቲፒኤልኤፍ ብቻ ሳይሆን የኢህአደግ መሪዎችን እንደሚናገሩት ኢትዮጵያን ማድረግ የሚፈልጉት ኢትዮጵያ መሄድ ያለችበት ኢትዮጵያ መከተል ያለባት መንገድ የቻይና መንገድ ነው ብለው ነው ብዙ ጊዜ የሚነግሩን፣ ጠቅላይ ሚኒስትሩን ጨምሮ። በተለይ ከቲፒኤልኤፍ ትላልቅ ባለስልጣኖች የምንሰማው እሱ ነው እና ያንንም በደንብ የምናየው ነገር ነው። ለምሳሌ መለስን ይተካል ተብሎ የሚጠበቀው ትልቁ ሰው ስዩም መስፍን ከውጭ ጉዳይነት ወርዶ የተላከው ቻይና ነው እና ያ ያሳያል። ሌሎችም ከቻይና ጋር ያለው ቅርበት ያን ሁሉ የሚያሳይ ነው። የኔ የምለው ምንድን ነው፣ በእርግጥ ቻይና ኢትዮጵያ ውስጥ ትልቅ ተጽዕኖ አላት። ወያኔ ኢትዮጵያን ቻይና ለማድረግ ሳይሆን የሚሞክረው ወያኔ ራሱ ትግራይን ቻይና አድርጎ ሌላው የኢትዮጵያው ክፍል ደግሞ
ቻይና ሌሎችን ሀገሮች እንደምታያቸው ወይ እንደምትተቀምባቸው እንደምትደረግ የሚታየኝ አፕሮች ያ ለምሳሌ ይሄንን አይነት ውይይት ከፋይ ሰዎች ጋር ተነጋግረን ነበር ኢትዮጵያ ውስጥም ቢሆን እና ይሄ ሌላ ሀገር ሌላ ቦታ የምታየው እድገት እንዴት ካንተ አባባል ጋር እንዴት ይዛመዳል የሚለው ኤግዛክትሊ እንደውም ይሄ አባባሌ ነው የበለጠ አቅም የሚሰጠው ለኔ ክርክር። ለምሳሌ ቻይና exploit ወይ resource extract ከምታደርግባቸው ሪጅኖች ሁሉ ትልቅ ኢንቨስትመንት አላት። ባቡር ይገነባሉ፣ ድልድይ ይገነባሉ፣ ግድብ ይገነባሉ፣ ብዙ ነገር ስቴዲየም ይሰራሉ፣ ሆስፒታል ይሰራሉ፣ ብዙ ነገር እየሰሩ ነው። at the same time ግን በጣም ኢኮኖሚያቸው የተራበ ስለሆነ ብዙ ንጥረ ነገር ይወስዳሉ እና ያንን ነው ምናየው። ባያድግም እንኳን ፖቴንሻሉ ተባለ። ለምሳሌ እኔ በግልጽ ያየሁት አንዱ ምንድን ነው የዩኒቨርሲቲ ተማሪዎችን ሳነጋግር ኢትዮጵያ ውስጥ አሁን በጣም ተፈላጊ ዩኒቨርሲቲ መቀሌ ነው ከሌላ ቦታ እና በጣም ብዙ ካፒታል አለው፣ በጣም የተማሩ ሰዎች አሉት፣ ለሪሰርች ያለው ኦፖርቹኒቲስ ብዙ ነው እና እነዚህ ነገሮች ሌሎችንም እንደምሮ ለምሳሌ በሚሊተሪ ውስጥ ያለው ቦታ TPLF በኢኮኖሚ ውስጥ ያለው ቦታ ቀደም እንዳልኩ ካልቸር ያለው ቦታ እሱ ሲስተም ይሄንን ክሊርሊ ያስቀምጣ በግልጽ ያስቀምጣል። ይሄንን ክልል እንተማረው ጥያቄን ነው ልስኩ የነሱን በዚህ መንገድ አይተናልና ሌሎች በተለይ ደግሞ አሁን አዳዲስ የምናያቸው እዚህ የአማርኛ ተናጋሪው ደግሞ ኢትዮጵያዊነት የሚለውን ባደበዘዘ መንገድ ማለት ሌሎቹ በዛ አይነት ነው የሚያዩት። ምክንያቱም ስለ ኢትዮጵያው ማን ይናገር አይነት ነገር ወደ ብሔርተኝነት አሁን እንግዲህ ቀደም ብሎ ፕሮፌሰር መስፍንን ማስተያየቻቸውልና በርካታ ሐሳቦቻቸው ብዙዎቻችን የሚገዙ ናቸው የሚገልጿቸው አማራ የሚባል የለም ብለው ለመጀመሪያ ጊዜ እንግዲህ ያው የቀድሞ ጠቅላይ ሚኒስትር መለስ ባሉበት መድረክ ላይ የተናገሩ ከዛም በኋላ እንግዲህ ቢያንስ እስካሁን የአይነት አስተሳሰብ የተወሰነ ሲንጓለል ነበር። አሁን ግን ያንን በሚገፋ መንገድ ይመስላል ትንሽ አማርኛ ተናጋሪ በአማራነት ራስን ለምን ቀደም ብሎ ካነሳው ጋር የሚመሳሰል ይመስለኛል። የፖለቲካል አትሞስፌሩ ራሱ ራስክን የተወሰነ ግሩፕ ይዘ ተነስተ ጥያቄ የምታነሳበት እንጂ እንደ ኢትዮጵያዊ የምታነሳበት ሁኔታ የለም አይነት ሁኔታዎች አሉ። ልክ ነህ። ኢትዮጵያዊነት ትልቅ ፈተና ውስጥ ነው ያለው ይመስለኝ። በተለይ ብዙ ጊዜ እንደምናውቀው በታሪክ ኢትዮጵያዊ የሚለውን ሐሳብ ኢትዮጵያዊ የሚለውን ቅርስ እንደራሱ በተለያየ መግለጫ በቋንቋ በሃይማኖት ቢገለጽም የራሱ ሌላ ልዩ የሆነ መግለጫ ቢኖረው አማራው እና ትግራዩ ነው ኢትዮጵያዊነትን ለረጅም ጊዜ አለ በኢትዮጵያዊነቱ የሚገለጸው። ኦፍኮርስ የትግራይን ጉዳይ የምናውቀው ነገር ነው። በተለይ አሁን የኢትዮጵያዊነቱ እያላለ የመጣ ይመስለኛል። ባይጠፋ እንደ አማራውም ባይሆን ኢትዮጵያዊነታችን በእርግጥ የሚያምኑ ሰዎች ናቸው ብዙዎቹ የማውቃቸው የትግራይ ተወላጆች። ትልቁ ፈተና ምንድን ነው የሚመስለኝ ኢትዮጵያን አሁን እንዳለችው እስከዛሬ ድረስ ለ100 ከምናምን ዓመት በተለይ ኔሽን ስቴት የሚባለው ኢትዮጵያዊ ስቴት የፖለቲካል ስቴት ያንን ለመፍጠር ኦሮሞን፣ ጎሞጎፋን፣ አፋርን፣ ኡጋዴን ምናምን ጨምሮ ያንን አይነት ኢትዮጵያ ይዞ ለመቀጠል ከሁሉም በላይ አማራው እና ትግራይ በተለይ ኢትዮጵያዊነትን እኩል የሚያዩት ከራሳቸው ዘር ጋር ትልቅ ፈተና ውስጥ ያሉ የሚከታቸው ይመስለኛል። በተለይ ደግሞ አማራ በተለይ ለምን የፖለቲካል ሮሉ በጣም ግንሽ ሆኖ በጣም ወድቆ ቦታን በማይኖርበት ጊዜ ጭንቅ ውስጥ ይገባል። ለምሳሌ ያለፉት ሳምንታት የተፈጠሩት ክስተቶች ያንን በጣም የሚያጎሉት ይመስለኛል። ማነው ቢሾፍቱ ውስጥ የነበረው ችግር ማንም ኢትዮጵያዊ እንዳላለም እንኳን ኢትዮጵያዊ ያለው ነው ሰብአዊ ያየ ሰው በጣም የሚዘገን ነገር ነው የሚያሳዝን በጣም without going into details አላለም የማጥፋት ነው ምናምን አደረገ ከሚለው ነው። ያን ጊዜ ለምሳሌ በአጠቃላይ ኢትዮጵያዊ ምንም ዘሩንና ቋንቋውን ሃይማኖት ሳይቆጥር ኢትዮጵያዎች ተጎዱ ብሎ የተነሳበት ጊዜ ነበረ እና ያ ትልቅ አጋጣሚ ነበረ። በተለይ ያንን ወያኔ የፈጠረውን በፊትም የተፈጠሩ የነበሩትን ግን እንዲጎሩ ያልተደረጉ ማንነቶችን ወራሞነ ኦሮሞነ ትግራይነ የሚለው ክፍፍል እንደገሩ አሁን የጎሩት ኦፍኮርስ ያንን ሁሉ ጥሶ ህዝቡ አንድ ነን ኢትዮጵያኖች ናቸው የመጡትና ስለ ኢትዮጵያኖች እንቆረቆራለን ያለበት ጊዜ ነበረ። ወዲያውኑ ግን ምንድን ነው ያየነው በተለይ ውጭ ካሉት የኦሮሞ መሪዎች
ያ ለነሱ ትልቅ ሞመንት ነበር ትልቅ ኤነርጂ ነበር ሰጠው የሚያሳዝን ነገር ነው የአፍሪካ ጉዳይ ሰው ሲሞት ነው ነዳጅ የሚሆነው ለትግሉ ከዛ በፊት ነበር ስራ መስራት የነበረበት ያ እንደውም አላለ ገረብ ውስጥ የሚከተል ይመስላል ጊዜያዊ ልክ ውሃ ጠምቶት የጠጣ ሰው አላለ ከትንሽ ሰከንድ በኋላ ጥማት ሁሉ ነው የሚያስበው ልክ እነዛ ነው የሚመስለኝ እና ትልቅ ፈተና ውስጥ ያለን ይመስለኛል አማራው ኢትዮጵያዊ አማራነቱ እና ኢትዮጵያዊነቱ እኩል ነው የሚያየው ሌሎችንም ኢትዮጵያውያን ሌሎችንም ብሔረሰቦች አንድ ላይ ኢትዮጵያዊ እንዲሆኑ በተለያዩ አይነት ፎርሙላዎች ወይ አሬንጅመንትስ ኢትዮጵያዊ እንዲሆኑ ነው የሚሞክረው ሌሎቹ ግን ኢትዮጵያዊነትን አንፈልግም አሻፍረን የሚሉ ከሆነ ወያኔ ሁሉንም የሚያጠቃበት ጊዜ አንድ ላይ ከታች ያሉት ህብረት ፈጥረው ይሄንን መታገሩ ወይስ እርስ በርስ ደግሞ ኢትዮጵያዊነትን ኢትዮጵያዊነት ብሎ አለ መጎነታተሩ ትልቅ ፈተና ውስጥ ከተተን ይመስለኛል እና ሉክስ ላይክ አ ትሬንድ ካላይ ወያኔ ከታች ደግሞ ሌሎች ህብረት ሰዎች የትኛውን እንደምትታገል ምጥ ውስጥ ያለን ይመስለኛል አመሰግናለሁ የመጨረሻ አንድ በአገር ጉዳይ አንድ ብቻ ጥያቄ ልጠይቀና ቀጣ ወደ መጣንበት ወደ አሜሪካኖች እንገባለን ብራን ይሄ አሁን ያለው የኢትዮጵያን ፖለቲካ እንቅስቃሴ አስመልክቶ አሁን ምን ነው ራሱ የኢትዮጵያዊነት ወይም ደግሞ ስለ አማራ ያለው እንቅስቃሴ ላይ ማለት በተለይ ከአማራ የተናጋሪ የመጣው የፖለቲካውን ሰዎችን ኢሊት ምን እንላቸው እንደ በተወሰነ መንገድ ቢያንስ ህዝቡን መንገድ ያሳያሉ ተብሎ የሚታሰቡ ሰዎችን ስመለከት ማስተውለው ሁለት ችግሮች አሉ በበኩሌ አንደኛው በዚህ በኢትዮጵያዊነት አጀንዳ ይዘው የሚንቀሳቀሱ ሰዎች በደንብ አርቲኩሌትድ ይሆነ ይሄ ነው ያገሪቱ ልክ አሁን እንዳልከው ሁሉንም የሚያቻችል ኢትዮጵያዊነት እንኳን እንዴት መንገድ ይኖረው ብሎ የሚያሳይ መሪ አይታይም አንደኛው ማየው ችግር ሁለተኛው ያንቺ መሪ አለመኖር ብቻ ሳይሆን ለምሳሌ እንደው በተለየ መንገድ እንዳሰውካል ቢያንስ ቢያንስ በብሔርተኝነትም አሁን ወቅቱ ከፈጠረው ማንጻር ብናየው የኦሮሞዎቹ ደግሞ በኦሮሞነት ተደራጅተው የተሻለ ይሁን እንቅስቃሴያቸው ጎልቶ የሚታይበት ሁኔታዎች አሉ ገፍቶ የመምጣት አይነት ነገሮች አሉና ሌላው ነገር ቀርቶ ይሄ እንኳን አሁን ባለንበት ሁኔታ ውስጥ እንግዲህ በቅርቡ ለንደን ውስጥ ያደረኩት ጉባኤ አለ በቅርቡ ደግሞ ወደ አትላንታ እንደሚመጡና በርካታ ሺዎች የሚቆጠሩ ሰዎች የሚገናኙበት በዚህ ባሳለፍነው አመት ውስጥ ኦሮሚያ ውስጥ የተደረጉ አንዳንድ እንቅስቃሴዎች ተከትሎ አንድ ትልቅ ሰላማዊ ሰልፍ ለኮንግረሶች አሜሪካ ውስጥ ዲሲ ድረስ መጥተው ለማድረግ ከተለያዩ አውሮፓ ሀገሮችና አውስትራሊያን ጨምሮ በበርካታ የሚቆጠሩ በኦሮሞነታቸው ብቻ መጥተው የህዝባቸውን ብሶት የሚያሳዩ እንቅስቃሴዎችን ያይቻለሁ ተቀርጾ ማለት ነው ያ የሚያሳዩ ቢያንስ ቢያንስ ለዓላማቸው ጠንከር ያለ አካሄድ እንዳላቸው አያለሁ እንደ ህዝብ ማለት ነው ግን በመሪነት ደረጃ የማየው እንዳልኩ አንደኛው ይሄንን እንቅስቃሴ የሚነቅፉ ሰዎች አሉ በዚህ በኢትዮጵያዊነቱ ጉዳይ የራሳቸውም አርቲኩሌትድ ይሆን ወይ ማካሄዱን አስመልክተው ስለአገር ይሄ ነው ብለው የሚጠቁሙበት ነገር አለ የኦሮሞዎቹንም ደግሞ እንቅስቃሴ ደግሞ ሲነቅፉታ ያለው አንድ እንዴት እሱን ታያዋለህ ሁለተኛው ደግሞ ይሄንን ያህል መጠናከረን ስለዚህ መንሳትን እንቅስቃሴያቸውን የኦሮሞዎቹንም ጉዳይ የሚያጠናክሩ ወይም ደግሞ ለኔ በኔ እይታ መደነቅ የሚገባውን ያህል ደግሞ በቅርቡ ለንደን ላይ ያየነው ደግሞ በጣም አስገራሚ የሆነ ነገር ኦሮሞ የሚባለው ወይም ደግሞ ኦሮሚያ ነጻት መውጣት የምትችለው የተበታተነች ኢትዮጵያ ስትኖር ነው እና ኢትዮጵያን መበተን አለብን ኦሮሞ ደመቀ ጃረሜ ሂደተ ኢትዮጵያ ብትነሱ ቀፋ ኢትዮጵያ ብትነውፍት ቆፋት ኦሮሞ ነጋከኑ ዘንዳ ጃላተኒስ ቢትሰኒስ አባን ፈተማን ቢልዲንግ ፕሊን ምንልክ ደቃጋላ ኑ ወርኩን ጋፍ ኢትዮጵያን ጫብት ነውፍቴ ፍንጀተ ዮፈዶ ኦሮሞ ወልንተ ዮፈድ ቆፋፍ መንግስ ሳይ ምርገሳኒ ካናል ልብ ከሰቀበቹ ቀብና አፋን ገባቦን ኢትዮጵያ ዲሞክራሲ ሱንጅሩ ኢትዮጵያ ተጨፍሱ ጫላጀር ፎራቡላ እልመርጋ የሚል አንድ አነጋጋሪ እንግዲህ ሞር ከሚባሉ ሰዎች ውስጥ አንደኛ የተናገሩት በየትኛው ስርዓት እንደሆነ ጎረቤት ፈራርሶ ራስ ግን ጥሩ ሆኖ መኖር እንደሚቻል
የምሁራን እይታን እንዴት ታየዋል? ያ ምሁራኖች ያው ከየትም አይመጡም እድሜያቸውን ከሌላ ሰው ለየት የሚያደርገው ህይወታቸውን ለየት የሚያደርገው ብዙ ጊዜ በአንድ ነገር ላይ ተጠምደው በዛ ነገር ላይ ብዙ እውቀት ለማካበት የሚያደርጉት ነው እንጂ በሰው አይነታቸው ብዙ የሚለዩ አሉ። ብዙ ጊዜ ምንም አይነት ምሁር ሁን የሚስበህ ነገር አለ። ለምሳሌ አንድ እኔ በጥቁርነት የሚስበኝ ነገር አለ። ምንም ልገላገለው አለ ልሸሸው የምፈልግ የሚስበኝ ነገር በኢትዮጵያነት የሚስበኝ ነገር አለ። በተለያዩ መሳፈርት እኔ የምንደርስ መሳፈርት የሚስበኝ ነገር አለ። ከዛ የሚለየ አይመስለኝም። አንድ ምሁር አንድ እንደዛ አይነት በተለይ ትልቅ ስብሰባ ላይ እንደዛ መናገሩ ብዙ ሰዎችን ያስከፋው ብዙ ሰዎችን ተስፋ ማስቆረጥ የሚደረስበት ደረጃ ደርሷል። በተለይ ብዙ ሰዎች የኦሮሞ ችግር አሁን መልኩን ለውጦ ኢትዮጵያዊነትን ተላብሶ ከሌላ ኢትዮጵያ ጋር ሆኖ አሁን ያለንን ችግር ለመቅረፍ ጉልበት አግኝተናል የሚለውን ወገን ያስከፋ ነው። በተወሰኑ ምሁራን የሚገለጽ አይመስለኝም የኢትዮጵያ ትግል። በተለይ አሁን ባለው ሁኔታ አንድ አዋቃሪ ወይ ደግሞ አንድ ካንድም ካልሆነ ሁለት ሶስት ትልልቅ ድርጅቶች ያንን ትግል የሚመሩ በተለያየ መልኩ አናይም። ያለ ዥንብር ያለበት ጊዜ ነው። ዳትስ ኦኬ። ብዙ ጊዜ ትግሎች ጊዜ ይወስዳሉ። ነገሮች እስከሚብላሉ እስከሚፋጩ አርቲክሌተር እስከሚሆኑ እንትን ይመስላሉ። ነገር ግን ኢትዮጵያን ልዩን የሚያደርገው ምንድን ነው? የሚጎትተንም ኃይል በጣም እንደዛ እንዳንመጣ የሚጎትተንም ኃይል እጅግ በዝቷል። በተለይ ዛሬ ያለፉት 25 ዓመታት የተሰሩ ስራዎች ብዙ ዥንብር እንዲልብን አድርገውታል። የተማረውም ያልተማረውም አንድ ነገር ግን ግልጽ ሆኖ የምናየው ምንድን ነው? የኦሮሞ ትግል በየትኛው አቅጣጫ የሚመጣው አገር ቤትም ውጭም ከተለያዩ የኦሮሞን እንወክላለን የሚሉ ግሩፖች የምናየው በቅርጹ በጣም አድጓል፣ ሰፍቷል፣ አድጓል። ደብቱ ግን ጥልቀቱ በተለይ ወይ ኮንቴንቱ ብዙም አልተብላለም፣ ያደገ አይመስለኝም። ችግሩ ትንሽ ምልክት ብልሽታዎች ነበሩ። አገር ቤት ውስጥም ያየሁት ነገር ነበር። እንደውም ቅድም አንድ ልጠቅሰው የምፈልገው አንዱ ምንድን ነው፣ አንድ ጓደኛዬ አዲስ አበባ ያለው ኦሮሚያ ክልል አካባቢ ወደ ሻሸመኔ ለስራ ሄዶ ትራፊክ አቁሞት ነበር እና ትራፊክ አቁሞት ትራፊኩ በኦሮምኛ ነው የሚያናገረው። ልጁ ደግሞ አማርኛ ስለማይችል በአማርኛ ነው የሚናገረው። ትራፊኩ አማርኛው ይገባዋል፣ ነገር ግን የግዴታ በኦሮምኛ መናገር አለብህ ብሎ ልጁን ያስጨንቀዋል እና መጨረሻ ላይ ታርጋውን ነቅሎ ከኋላ ከመኪናው መንጃ ፈቃዱን ይዞ የኦሮምኛ የሚናገር አስተርጓሚ ይዘ ፍርድ ቤት በፖሊስ ጣቢያ ነግሮት ትላል። ያ ምንድን ነው የሚያሳይህ? የኦሮሞ ፖሊስ አሁን ባለው የኢትዮጵያ ህገ መንግስት መብቱን ተጠቅሟል። በቋንቋ የሚናገሩ በክልሉ ነው ስራውም፣ ህግ አስከባሪነት ምናልባት ልጅ ህግ ሰውረ ይሆናል እና ነገር ግን ሌላው ላይ የሚያሳድረው ግንዛቤ አንደኛ ውጥረት ነው፣ ጥላቻ እንኳን ባይሆን ውጥረት ነው ይፈጥራል። ሁለተኛ ደግሞ ሌላ ጥልቀቱን ያሳያል። ይሄ የኦሮሞ ንቅናቄ ጥልቀቱን ያሳያል። ይሄ ሰውዬ ፒስፉሊ ነው አላለ መለዮር ባሽን ቢሆን አሚ ዩኒፎርም ለብሶ ህግ አስከባሪ ቢሆን፣ ነገር ግን የሚሰጠው ምልክት የሰጠው መልእክት ምንድን ነው? ለዛም ልጅ ለጓደኛዬ፣ ለእኔም አዳማጩ ለተመልካቾች ነው አብረን መኖርም እንችላለን ሰዎች አለ እየሰማህ እያወቅህን ቋንቋ ለመለሰ አልፈልግህም ከዚህ አካባቢ ጥፋ ነው እና ያ ነገር የጠፋ መስሎ ነበር ለተወሰነ ጊዜ እዚህ በተለይ ውጭ ያለው እና እነዚህ አይነት ቪዲዮዎች መምጣታቸው ትንሽ ይሻላለ ለረዥም ጊዜ የምናውቀው እውነታን እንደገና እንድንጎበኝና ጥርጣሬያችንን አለለን እንዳንተውን የሚያደርገው በተለይ በኦኮር ለፊ የሚመጣው ጥያቄዎች እንዳልተመለሱ ወይ ደግሞ በየትኛውም አይነት መልክ ነፃነትን መመለስ ካልቻለ ትልቁ ጥያቄ አሁን ከብዙ አንግል የምታየው የኦሮሞን አጀንዳ ይዞ የሚሄደው ብዙዎቹ ሁሉም ባይሆኑ ነፃ እንውጣ ነው። እሱ ራሱ ግን የማይሆን ነገር ነው ይመስለኝ። እንኳን አንደኛ ኮንስትራይንት አሉ
የሚወስኑት ነገሮች አሉ። ጂኦግራፊክ ኮንስትሬንት አለ፣ ፖለቲካል ኮንስትሬንት አለ፣ ሂስቶሪካል ኮንስትሬንት አለ። እንደማየው ምንድነው ልክ ኤርትራ ውስጥ ኤርትራ ፒኤልኤፍ በተለይ ቲፒኤልኤፍ እና ኢፒኤልኤፍ አሁን ኢፒኤልኤፍ እና ኤልኤፍ በተለይ ኢፒኤልኤፍ የወሰደውን አይነት መንገድ ኦኤልኤፍ ይዞ ነው አንድን ታሪክ እውነተኛም ይሁን የበዘልማድ የተላለፈ ከዘርዘርም ይሁን እጅግ በጣም ተጋኖ ተደርጎ እንደ ትልቅ የትግል አጀንዳ መወሰዱ እና ያ ህዝብን አንዳለ አሰባስቦ ኃይል ፈጥሮ አገር ለመፍጠር መወከም አይተነዋል። ከዛ ፍጹም የኤርትራን ኮሎኒያል ኮሎናይዝድ ሆነን የነበረ ህዝቦች ብለን አሁን ኤርትራ ያለችበት ሁኔታ አይተነዋል። እንደ ኤርትራ ያን ያህል አድቫንቴጅ ያለው አይመስለኝም። ነፃ ኦሮሚያ ነው ብዙ የሚወስኑት ነገሮች አሉ እና ያንን የሚያስቡ አይመስለኝም መሪዎቹ ሲናገሩ። እና ከሁሉም መንገድ ፈተና ነው ያለው ይመስለኝ። እና ለዛ ትልቁ እንደሚመስለኝ አይ ቲንክ ትንሽ መታገሱ ትንሽ ብሬክ መውሰዱ ማለት ከሰዓት ከተሳትፎ ሳይሆን በተለይ እንደዚህ አይነት አባባሎች ከመናገር ነው ከመናገር ቆጠቡ አይ ቲንክ መፍትሄ ሆናል ነው። በጣም አመሰግናለሁ ብራን። ከአቶ ብራኑ ከበደ ጋር የጀመርኩት ቃለ ምልልስ አላበቃም። የሙዚቃ ረፍቶች እያደረግንና እንደዚሁም ከሌላ ውይይቶች ጋር እያዋዛን ይዤላችሁ የምቀርበው ውይይት ይቀጥላል። በዚህ አጋጣሚ ከውይይቱ አንጻር ማለት ነው ይህን ውይይት በመንደርደሪያነት የጀመርነው በኢትዮጵያ ጉዳይ ሆኖ አንዳንድ ነገሮችን ተቀስ ተቀስ አድርገን ቀጥታ ወደ አሜሪካ ጉዳይ እንገባለን ማለት ነው። በኢትዮጵያ ጉዳይ ተቀለለ ባለ ሁኔታ ሰፋ ባለ ሁኔታ የተወያየንበትን በተወሰነ መንገድ አሳይቻችኋለሁ። ሙሉውን ግን ምናልባት በመጪው ሁለት ሳምንት የሚጠናቀቅ በዚህ ሳምንትና በመጪው ሳምንት ደግሞ ኖቬምበር 8 የሚደረግ የአሜሪካኖች ምርጫ ስላለ ከምርጫው በፊት የዚህ አሜሪካኖችን ጉዳይ እናጠናቀው ብዬ ነው። በኢትዮጵያ ጉዳይ እና በሌላ ጉዳዮች ላይ የተወያየትኩትን በመጪ ሳምንታት ደግሞ ይዤላችሁ ቀርባለሁ ማለት ነው። ታዲያ በአሜሪካን ጉዳይ ላይ የጀመርነው ውይይት አላበቃም፣ ቆየት ብሎ ይቀጥላል። ከዛ በፊት አንድ የሙዚቃ ረፍት አድርገን እንደዚሁም ደግሞ ከዶክተር ሉል ሰግድ ጋር ካደረግኩት ውይይት የተወሰነውን ይዤላችሁ የምቀርበው የዕለቱ ዝግጅታችንን እንግዲህ አስከትላለሁ ማለት ነው። በድጋሚ አብረን ቆይ ስትሪት ኖርዝ ኢስት
ስልክ 403-457-1130. ኢትዮ አፍሪክ የገበያ ማዕከል የእናንተን የደንበኞቻችንን ፍላጎት ለማስተሳሰብ የሚከተሉትን አቅርቦት ይዞላችሁ ቀርቧል። የገበያ ማዕከል ከናስተልኝ ታደለም ለጌታ ነው። ስለ ቤት ግዢና ሽያጭ ምንም አይነት ሙያዊ ገዛ ሲፈልጉ በሙያው ከ10 አመት በላይ እንደምታውቁ ቤት በማጋዛትና በማሸሻት በሙያው ከ10 አመት በላይ የቆዩት አቶ ታደለ ሙልጌታ እናንተን ለመርዳት ዝግጁ ነው። ይሉታል እንግዲህ ከዶክተር ሉል ሰገድ ጋር ወደ ተደረገው ውይይትና ለዛሬ አጠር ብሎ የተመጣነውን ይዤላችሁ ቀርባለሁ። ነው ኮሚኒቲ ባጠቃላይ ትንሽ ቆይተን ጀምሮኩ ካንሰል እንደደረገበት ታይ እንደፈጠር ነበር። ምንም አይነት ይሄ ምንድነው ይሄ ፔፐር ወርክ አልተሰራም። ስለዚህ ምንም ፔፐር ወርክ አልተሰራም ሌሎች ነገሮች ነበሩ መሰረት በቃ ሌላ ለመስራት ያልነበረበት ስራ ነበር ስራ ነበር ስፖንሰርሺፕም ቢሆን በትክክል ቅድም ጠይቀው ጥያቄው ነበር አሁን ጥያቄው ቢታመጣው ጥሩ ነው እንደገና መልሰዋለሁ። ስፖንሰርሺፕ ቢሆን ቢሮ ነው መሰራት ያለበት እንጂ በየቦታው በየቤቱ ወይ ደግሞ በየታክሲ ተራ አይደለም መሰራት ያለበት። እውነት ለመናገር እኔ እንደዛ አይነት ነገር ነው ሴንስ ያደረኩት እና ይሄ ነገር ነው እንግዲህ ችግር አመሰግናለሁ። ማንሳት ስለነበረብኝ ነው ጥያቄው። ሴፕቴምበር 5 አሁን ያው ውሳኔ ከተወሰነ በኋላ አንዳንድ እንደዚሁ በግሩፕ ቫይበር ወይ ደግሞ በፌስቡክ በኢሜል የሚለቀቁ ጽሁፎች አሉ። የተወሰኑት ውሳኔዎች ትክክል አይደሉም፣ የፒቲሽኑም ላይ ጥያቄ ያላቸው ምንም ልጠይቅ የነበረውን ቀድሞ ተመልሶልኛል። ማን የፈረመው የሚለውን የምታሳዩበት መንገድ እንደነበረ ነገር ግን ለከፕራይቬሲ ለሚባለው እንዲሁ ግምታዊ ብቻ ሳይሆን የዛሬ 3 አመት የተደረገው ምርጫ ትክክል አይደለም ብለው ከፈረሙት ሰዎች ውስጥ አንደኛው ነኝ እና ከዛም በኋላ ሰዎች ፊርማውን የፈረሙት ሰዎች ይደወልላቸው ነበር። መደወል ብቻ ሳይሆን አሁን ስራውን ለቆ የወጣው ኤክዚኪቲቭ ኮሚቴ ላንዴም ለመጨረሻ ጊዜ ህብረት ጋዜጣን ያሳተመው እነዛን ሰዎች ሐራስ ለማድረግ ነው። በጋዜጣው ላይ የወጣው በስተት አባርሳት ሆኖ የፈረማችሁ ሰዎች አላችሁ አውቀንባችኋል ከሰል ፍርድ ቤት ሳናቆማችሁ እንዲህ አይነት ነገሮች ታትሙባት ነው የወጣችሁ ህብረት ከዛም በኋላ ተመልሳል ታተመች። ለኔ ጋባኛል ለፈልጌ ነው ግን ያም ሆኖ ግን የሚቃወሙአሉ ያንን ውሳኔ ትክክል አይደለም ድጋሜም ቢሆን ስብሰባ ተጠርቶ ወይም ደግሞ የተለያየ ነገሮች ለምንከስካሴ የሚያስቡ ሰዎች እንዳሉ አቃሉ። እንደናንተ ግን አሁን በስራችሁ ላይ ከዛ ውሳኔ በኋላ የደረሰባችሁ ፈተና አለ ወይም ደግሞ ባካሄዳችሁ ላይ ችግር አለው? ሌላው ነገር ቀርቶ የሴፕቴምበር 5 ስብሰባ ሲካሄድ አንፈልግም የሚሉ ሰዎች አሁንም አብራችሁ ስራ እየቀጠላችሁ ነው ያላችሁ ያንን ተሸክማችሁ ነው አሁንም ደግሞ አብራችሁ እየሰራ ያላችሁትና ምን ይመስላል መንፈሱ ግን ያስራል መንፈሳችሁ? አይ አንድ ስብሰባ አትጠራ ብዙ ጊዜ ለምን እንደምጠራ ማወቅ መቻል አለበት። የዚህ ስፔሻል ጀነራል ሚቲንግ ብላ ስትጠራ አጀንዳ መቀየር አትችልም። አጀንዳዎች እዛ ላይ አስቀምጠን ይላል። አጀንዳዎች በሙሉ የወጡት ፒቲሽን ከተላከው ደብዳቤ ላይ የተጨመረ አጀንዳ የለም። ሳምራይዝ ተደርገው ነው የወጡት አጀንዳዎች እና አጀንዳዎቹ መጨረሻ ላይ አይ ብዙዎቻችን ማና ያላየነው ነገር አለ። በተነሱት ኮኔታ በተነሱት ጥያቄ ሪፖርት እንዲደረግባቸው በተነሱት ጥያቄዎች ላይ ተዋይተን ውሳኔ ለመስጠት ይላል። ውሳኔ ስትል ክፍት ነው ያደረገው ያን ግዴ ነገር ገብቷል። ውሳኔ ብዙ ነገር ነው ያለው። ውሳኔ ማለት ሰዎቹ ይወረዱ ብቻ ብሎ ሊቆም ይችላል። ውሳኔ ማለት ሰዎቹን ወርደው መምረጥ አለብን ሊሆን ይችላል። ውሳኔ ማለት ነው ዛሬ አይደለም መምረጥ ያለብን ዛሬ በቃ እናቆመውና የሚከተለው ሳምንት ወይ ሜዲሽን ሊሆን ይችላል። ስለዚህ ውሳኔ ሰፊ ነው። አንዳንዶቹ ምንድነው ፈርዘር ሄደ ብለው ይላሉ። ማለት ኦሬዲ ምርጫው ማለት እነሱ በእነሱ ጉዳይ ላይ ተዋይተን ከዛ በኋላ ያለውን ነገር ለላቀን መደረግ ነበርበት
ብለው የሚጠይቁ ሰዎች አሉ። በተቃራኒው ደግሞ ይከሰሱም የሚባል እዛው ላይ መፈወዝ አሚኒቲው እንዲከስ የሚል ከዛም ደግሞ ርቆ እንደሄድ የሚፈልግ ማለት ነው። ሁለት ነገር ያለሳውት ግን ፈተናው ማለት ነው። አዎ ሁለት ነገር ነው ያለ። ያው አንድ በዚህ በኩል እዛ ላይ ከተዋይተን ከጨረስን በኋላ ሪፖርቱ ካደረገ በኋላ ምርጫው ሳይካሄድ ውሳኔው ለሌላ ቀን መሆን ነበረበት ይላሉ። ግን አይ እዛ ላይ ባይጻፍ ኑሮ ልክ ነው አጀንዳው መጀመሪያ ባይበተን ነው። አጀንዳው ላይ ግን ስድስተኛው ነጥብ የሚለው ውሳኔ ነው። ውሳኔም ጠይቀዋል ነው። ስለዚህ መጀመሪያም ውሳኔ ስለነበር ከተወያየና ሪፖርት ከተደረገን በኋላ ወደ ውሳኔ መሄድ ነበረብን። ያንን ነው ያደረኩት ለምን ባይሎም ያው ያንን ነው የሚለው። ስለዚህ ውሳኔው እንግዲህ መጀመሪያ ነሰዎች ይውጡዋል ሰው በርግጥ በትክክለኛ አትሞስፌር ተካሂዷል ወይ የሚለው ነገር እኔ እውነቱን ለመናገር የነበረው ነው ዲባውሪንግ ምላ ሃራስመንትም ነበረው እና በእንደዛ አይነት ኮንዲሽን ሙሉ ኤክስኪዩቲቭ ኮሚቴ በለለበት ማለት ነው ሁላችንም ባልኖር ነበር ሁኔታ የተወሰነ ሰዎች በተቻለ መጠን ማን ነው አክቲቭ ነበር ምናምን የሚለው ሁሉንም ቼክ ለማድረግ ሞክረናል። ረብሻስ ከተነሳበት ጊዜ ድረስ ሞክረናል። በተቻለ መጠን እሱን ሁሉ ሊስቱን ይዘን ገብተን የምንችለውን ያክል ለማድረግ ሞክረናል። ሜምበር ካልተባበረ ምንም ማድረግ አትችልም። የተወሰኑ ሜምበሮች የረበሹን ጉዳይ ነበረ። ስለዚህ በዛም አትሞስፌር ነው ያደረግነው። በዛ አትሞስፌር ፐርፌክት የሆነ ስብሰባ መውራት በጣም ከባድ ነው። በማንኛውም ሰዓት አትሞስፌሩ ጥሩ ሆኖል ማንም ሳይረብሽህ ከዛ በላይ መምራት ትችላለህ። ከዛ በላይ የመምራትም ችሎታ አለኝ ነው እውነት ነገር። ግን በእንደዛ አይነት አትሞስፌር ላይ ከዛ በላይ ልንመራው ማንችል ሁኔታ ነው የነበረብን። የነበረነው ኤክስኪዩቲቭ ኮሚቴዎች በጣም ጥሩ ስራ ሰርተናል። በተቻለ መጠን መጀመሪያ ላክት ሜምበሮች ቼክ ለማድረግ ሞክረናል። ከዛ በኋላ ላይ ረብሻው ከተነሳ በኋላ አንዳንድ ስህተቶች ሊኖሩ ይችላሉ። ግን ቢት ምንም አይደለም። ምክንያቱም የነበረው ሰው 25% ብቻ ነው የሚለው 25% በላይ ነው የነበረው ሰው። ስለዚህ በጣም በቂ ነው። እንደው አንዶ አልነበረም ያልከፈለ የሚለው እንኳን ብታወጣው የነበረው ሰው 120 ሰው ነው። እኛ የምንጠብቀው የነበረው 80 ሰው ነው በአሁኑ ሊስት መሰረት። ስለዚህ ያ 40 ሰው እንደው አክቲቭ አልነበረም እንኳን ብትል ማለት ነው። ግን እኛ በት የምንችለውን ያክል ግን ያን ስክሪን ለማድረግ ሞክረናል። ተባብረውም ቢሆን ኑሮ እነሱም ተባብረውም ቢሆን ኖሮ ከዛ በላይ እናደርገው ነበር። ስብሰባችንን በጥሩ ሁኔታ መምራት የሚቻልበት ሁኔታ ነበር። ስለዚህ ወደ ኮርፖሬት ሪፖርቲንግ ሁሉ ነው የሚሄደው። አባ የነበረው አትሞስፌር ምንድነው ነው የሚሄደው። እነዚህ ሰዎች የሚያዩት ነገር ይሄ ይባል ጥሩ አትሞስፌር ሰጥተነዋል ወይ? ሐራስ እያደረከው አንድ ስብሰባ ላይ የሚመራ ሰው ጥሩ ስብሰባ ደግሞ ምራ አልነበረም ልትለው አትችልም። በተቻለ መጠን ጥሩ ስብሰባ ለማድረግ ሞክረናል። ከስብሰባው በኋላ ውሳኔ የተሰጠባቸው ነገሮች በትክክል በአጀንዳው መሰረት ሰዎቹ ጥሩ አልሰሩም ስለዚህ መባረር አለባቸው ብሎ ማጆሪቲ ወሰነ። እንት እዛ ላይ ከዚህ በኋላ የሚቀጥለው ምን ይደረግ የሚለው ነገር የሚደረገው እንደገና ደግሞ በአሁን በማጆሪቲ ምርጫ መመረጥ አለብን። አሁንም ቁጥሩ አለ። ከዛ በኋላ ደግሞ ምርጫው እንደገና ሲካሄድም እነዛ አሁን ተመረጡ የተባሉ ሰዎችን በማጆሪቲ ተመረጡ ናቸው። በማጆሪቲ እዛ የነበረው ማጆሪቲ የደገፋቸው ናቸው። የወጡ ሰዎች አሉ ግን የወጡትን ሰዎች በቁጥር ናቸው። ስለዚህ ሰባው እየሄደ ያለ ማንንም ሰው አትወጣም ትሏት ይችላል። ከወጣ ወጣ እና ግን በትክክል በውሳኔ መሰረት ሰርተናል። ውሳኔ በሚሉ በአጀንዳው መሰረት አዲስ አጀንዳ ላመጣ ነው። አጀንዳው ልክ ምርጫው ላይ ከጨረስን በኋላ ግን ከዛ በኋላ ሌላ ነገር ዲስከሽን ስላልነበር ዘግተነዋል። በቃ ይሄን ያደረግነው እዛ ጋር የነበሩት ኤክስኪዩቲቭ ኮሚቴዎች በተለይ ሶስቱ በጣም ነው የማመሰግናቸው። ምንም ጀኒሊ በጣም በትክክል ሲሳይ አዜብ በደንብ በተቻለ መጠን ነገሮችን ስሙዝሊ ለማካሄድ ግን ያ ማለት ደግሞ ስብሰባው ፐርፌክት ነበር ብዬም ደግሞ አለ አን ያልነበረበት ሁኔታ ግን በአብዛኛው ችግሩ የነበረው እዛኛው ግሩፕ ላይ እዚኛው ግሩፕ ላይ ሳይሆን ወይ ደግሞ እኛ ስተታል ጥያቄዎች ልጠየቁ ነው። ጥያቄዎች መልስ እየሰጠን ነው። ጥያቄ መልሶቹ በሙሉ አጥጋቢዎች ናቸው። ምንም እንደገና ሌላ ካውንተር ጥያቄ የሚያስመጣም ነገርም አልነበረም። ዳይሬክት እና ክሊር የሆነ መልስ እየሰጠ ነው። አባ ባይሉ እንዴት እንዳስከደልና ያን ስብሰባ ለመጥራት እንዳሰብ ስብሰባው እንዴት መካሄድ እንዳለባቸው በእኛ አባባል ባይሉ ላይ ንዛ ተከሰሱ የሚባሉ ሰዎች እነሱን የሚመለከት አጀንዳ ስለሆነ እንደ ኤክስኪዩቲቭ ኮሚቴ ዛሬ ለቁጥራቸው አትችልም። አበቃ። ስለዚህ ከአምስቱ ውስጥ ማጆሪቲው ሶስት ሆነ። ይሄን ነው የምንለው። ግን ከውሳኔው በኋላ አሁን በአሰራራችሁ ላይ ቆይ ወደዛ ለመጣበታለሁ። ከውጭም ከዛ በኋላ ያው ምንድነው የሆነው እንግዲህ ያው እንዲህ ይሏል። አንዳንዶቹ ደግሞ ስቲል አሁንም በጣም የገፋው ጥያቄ በዛኛው ሳይድ እንዲህ እኔ ጋባይደርስም ወሬ ሰማለሁ ምን እንደሆነ ማላቀም ነው ቦዘር ያደርገኝ እንደዚህ ለማናገር ግን በዚህኛው ሳይድ ስቲል መክሰስ የሚፈልጉ ሰዎች አሉ። እኔ ያው እስካሁን ድረስም ሌጋሊ ሜድ ያለብን የዲንዲ ሪፖርት ተይዞ አይደለም። የኔ ሪፖርት ነው። ከአንድ ከኤክስኪዩቲቭ ኮሚቴ ከአንድ ከፕሬዚዳንት የመጣ ሪፖርት ነው።
ገባ እኛ እንደ ኤቪደንስ እና እንደ መረጃ ሆነ መከራም ይችላል ያለው ክሱ ሊመጣ ይችላል ክሱን ግን አሁን ትክክለኛ መረጃ ያላችሁ ይመስለኛል በተለይ ኦዲት ሪፖርት ወጣ አሁን ከመንግስት የመጣው ሪፖርት ነው ይሄን ሪፖርት ማግኘት ይችላል መክሰስ የሚፈልግ ሰው ካለ እኔ እንዲሆንም አልፈልግም ክስ ምትነይድም አልፈልግም አሁን ቢሆን እንደገና ተስማምተን መተን ባንድ ላይ እንድንሰራ ነው የሚፈልገው አሁን ግልጽ ለማድረግ ሞክረ ፈልጋለሁ ለእንት ነው ግን ምከሳለን ለሚሉ ሰዎች ግን ዲስከልክላቸዋል ኤቪደንስ ተላላቸው አሁን ሰጣል ማለት ከዚህ ከኦዲት ሪፖርቱ most probably financial ነገር እንደሚያነሳው ከዛ ፈርዘር የተሰሩ ስቶቶች አሉ እንዳልኩ ስፖንሰርሺፕ በቃ ኮሚኒቲው እንዳይንቀሳቀስ በቃ የታያዘበት በቃ ይሄ ፓራላይዝ አድርጎ የታያዘበት ሁኔታ ስለነበርና እሱ ደግሞ ለኮሚኒቲው መፍረስ የሚያደርስ ስለሆነ ኢሜይል በተመለከተ ይሄ ፐርሰናል ኢሜይል ከፍተው መላክን ይመስላል ይሄ እንዲህ አይነት ነገሮች በሙሉ ኤቪደንሱን እኛ ብንቀርብና ብንጠየቅ እንናገራለን ኮሚኒቲው እንደ ኮሚኒቲ እንናገራለን እንደገለጸው እንናገራለን ግን ክሱ ባይኖርና እኛ ምን ነው አሁን ቢሆን ለመክሰስ የተዘጋጁና ገንዘብ ያዋጡ ያሉ እንዳሉ ሰማል ወሬ ነው በግድ ትክክለኛ ባይሆን ይሁን አይሁን አባላቅ ግን መክሰስ ከፈለጉ እኛ ተክሰው ምን ያለበት ሁኔታ አይደለም እንዳይሆን ግን ሞክራለሁ እንዳስታራቂ ትገባለህ ይብት እኛ አዎ ገባለሁ አሁን ቢሆን ለባ ያኛውም ግሩፕ ተከሶ ጥፋታ ጥፍቷል ተከሶ አጥፋላ ጥፋን ተብሎ ቢፈረድ በደዛይ ላይ ለባ እነዚህም በእነዚህ ላይ ይሄ ምን መቆሳሰሉ እንዲቆም ነው ፈልገው በቅ ነዛ ኦሬዲ አሁን የህዝቡን አሜሪካ ሉዝ አድርገዋል ለባ ሉዘር ናቸው ብዬ እንኳን ባልላቸው ግን ሉዝ አድርገዋል የህዝቡን አሜሪካ ስለዚህ በአሁኑ ሰዓት መውጣት ነው ያለው ራስን አድሳ ነው መግባት ያለው ስለዚህ ወጣው ቢተውና ይሄ ያውል በየፌስቡክ ላይ ከሌ ከዚህ መንግስት ጋር ይተያዘው ወያኔ ነው ምናምን ነው ይሄ ግልግል ነፍጥኛ ነው ምናምን ያውል የሚሉት ነገር ትተው በትክክል ለኮሚኒቲው እንደቆም ኮሚኒቲውን ያገለገልን እንደሆነ ቢገባቸውና አብረው መጥተው የራሳችሁን ኮንትሪቢዩሽን ቢያደርጉልን አይን በጣም በጣም ጥሩ ኮሚኒቲ መመስረት እንችላለን ብዬ ገምታለሁ። ይሄ ነው የኔ አንተና ከሁሉም ሳይድ ታገኛለህ። ከዚህም ሳይድ እንዳልኩ ፑል እየተደረኩ ያለው ምንድነው መረጃዎችን አውጣተ ብዬ በጣም ጨናነቅ ነበር። እና ቶሎ ይሰጥና ቶሎ ወደ ግን ሄድ ብዬ ሰዎች አሉ። አሁንም ስቲል አሉ። መቆም የማይፈልግ። በሌላ በዛኛው ሳይድ ደግሞ ፈርዘር ይልሃል እና ምንህ አንተ ያመጣው አይነት ነገር ነው ኢንተርቪውና ለኮሚኒቲው ያገለግልክ ሳይሆን አንተ አመጣው ነው ነገር ነው እንግዲህና ይሄ ያለ ከዚህ ይሄ እንግዲህ ይሄ እንዴት ኢንፍሉዌንስ አለው ወይ እነዛው የተመረጡትም ላይ ሌሎችን ኮሚቴዎች ላይ ለምን ላልከኝ ጥያቄ ኤስ ኢንፍሉዌንስ አለ አሁን እነ የተመረጡት አዲሶቹ በጣም በሙሉ ልብ እየሰሩ ነው ያሉት እስካሁን ድረስ በጣም አፕሪሼት ነው ማረጋቸው ምንም ነገር ብቻ ምሳሌ ነገር ማለት ነው ከሁሉም ሳይድ እርዳታ ያገኘው ነው ሁሉ ማለት ይችላልው በጣም ይሄ ከሌ ነው ማለት ነው ሲሳይ በጣም ጎበዝ ነው አባ ይሰራል የምታዘው ነገር በደንብ እንደምሰራው አሁን አዲስ የተመረጡት እና ታደሰ እና ልዩ ቀደም ብለው ከነበሩት ብሌን በጣም ሺ ቨሪ ቨሪ አክቲቭ እና በጣም ተሰራለት ግን አሁን ትልቁ ችግር ምንድነው ያው እንዳልኩ እነ ብሌን እና ማነው ተስፋይ በጣም ፕሬሸር አለባቸው ከዛኛው ሳይ እንዲህ ነው እንዲህ አታድርጉ እኛም ደግሞ እነሱን አሁን ፈርዘር ትንሽ አንዳንዴ በሚሰራ ስራ ትረስት የማድረጉ ነገር እንትን ይያለ ድግሬድ አርጓል ተወሰነ ደረጃ ገብቷል ምክንያቱም የነበረው መጀመሪያ ላይ የነበረን ፍላጎት የነበረን ትረስት የነበረን ባንድ ግሩፕ የመስራት እንትን ሰነጣጥቀውት ነው ያኔ ተሰነጠቀ ነገር እንደገና ፕላስተር አድርገህ ማለት ያው እንትን በለ በትክክል እንደገና አስቀምጣው ጊዜ ይፈጃል ሂል እስከምታደርገው ድረስ ይሄ ያለ ነገር ነው ግን በተቻለ መጠን አሁን በጣም ደስ የሚለው ነው እና ብሬን ተስማምተን ነው የምንሰራው ማች እናደርጋለን ይሄን መስዋዕት እናደርጋለን ትልቁ ችግራችን እሷን ፕሬሸር አለባ ያን ፕሬሸር ማውጣት ነው ቻሌንጅ እሱን ብታወጣ በጣም አክቲቭ ልጅ ነች ጎበዝ ናት የኮምፒውተር ዋይስ በጣም ምለበቀዋል ምን ፕሮፌሽናል ነው እኔም በጦር ብዙ እርዳታ ከሷ ፈልጋለሁ ወይ ለሄ ማለት እሷ ብቻ ነው የምትሰራው ማለት አይደለም እውነት ለመናገር ያው ካልፈለገች ግን ከፈለገች ግን ጥሩ ሰራለች ስለዚህ ጥሩ ከሰራን እሷም ቮለንተሪ ከሰራች እኔም ቮለንተሪ ከሰራ ሁሉም ከሰራ ጥሩ ኮንትሪቢዩት እናደርጋለን በተለይ እንደው ሌላውን ነገር እንትን ተውና በዚህ ኮሚቴ ውስጥ ኤክስኪዩቲቭ ኮሚቴ ውስጥ ኪ እንትኖች አሉ ኪ ፖስትስ እንትላችሁና ፕሬዚዳንቱና ገንዘብ ያዡና ጻፊው እነዚህ ሰዎች በጣም አክቲቭሊ መስራትና መግባባት የሚችሉ ሰዎች መሆን አለባቸው እነሱ ሶስቱ ማይግባቡ ከሆነ በጣም አደጋ ነው ይፈጠራል እና እስካሁን ድረስ እንግዲህ ብለን እየተባበረች ነው ጥሩ እየሰራች ነው ተስፋዬም ይሰራል ተስፋዬ ያው ብዙ ጊዜ ላይ አብዛኛው ነገር ስለምሰራው የምሰራበት አጋጣሚ አላገኝም እንጂ ይሰራል አንዳንዴ እንዳልኩ በዛ ሰዓት የተሰራ ስተታል የሰራውን ስተታል እሱ ነው እንደማናገር በዛ ሰዓት እነሱ ፈርዘር መሄድ አልነበረባቸው እንደዛ አይነት ነገር ሲወጣም መቃወም ነበረባቸው እንደዛ አይነት ደብዳቤ ሲወጣም ማለት ነው አድርገውት ከሆነ አላቀ
ግን እንደዛ እንደዛ እነሱን ሁሉ ተተን አሁን በተቻለ መጠን ወደ ግሩፕን እንድንመጣ የሞከርነው ገና ደርሰናል ወይ ዛ ደረጃ ላይ አልደረሰም ሁለቱን ለመናገር ሁለቱን አዲስ ለመረጡትና መዛኞቹ ሁለቱን ፊት የማድረግ ሁኔታ ይሞከርኩ ነው ፊት እናደርጋለን በየገምታለው ገና አራት ወራችን ነው ወይ አምስት ወራችን አትሊስት እስከ 6 ወር እስከ 7 ወር ባለው ጊዜ ይሄን ነገር ሂል አድርገን ባንድ ላይ ሙቭ እናደርግ ከሆነ በጣም ጥሩ ኮሚኒቲ ይፈጠራል እኛም እንዳልኩኝ እኔም ብዙም የቆየት ፍላጎት የለኝም ጀነራሊ ያው ፈርማችን ሲጨርስ ጨርሰን ለሚቀጥለው ሰው በደንብ ክሊር እና እንትን የሆነ ዶክመንት አሳልፈን ነው መሄድ የምፈልገው እና አዘ ሊደር እንደዛ እየተላለፈን ካልሄድን አሉኩ ያንግ ጋንግስተርስ ያንግ አሉ በቃ ሊሰሩ የሚፈልጉ ሰዎች እነሱን ከኋላ ሆነ ካልሳፖርት ካላደረካቸውና ካላሰለጠነካቸው ሁሉ ጊዜ አንተ ዘላለም እዛ መንከባለል የለም በጣም አመሰግናለሁ ከዶክተር ሎልሰገር ጋር የተደረገው ቃለ ምልልስ በመጪው ሳምንት የሚቀጥላል ማለት ነው። በዚያ አጋጣሚ ባለፈው ሳምንት እንዳስተዋወቅናችሁ በአሁኑ ሰዓት የኢትዮጵያ ማህበረሰብ በካር ጋር የአባላቶቹን የአድራሻ ማንነት የት እንደሚኖሩ ማወቅ ግድ ስለሚለው በተለይ ከኤጂኤልሲ የደረሰውን የገንዘብ መልሱ ጥያቄ አስመልክቶ በአሁኑ ሰዓት ደግሞ የማህበረሰቡ ህልውናም ጋር የተያያዘ ጉዳይ ሆኖ አንደኛው እየተገለጸ ያለው አባላቶቹ አድራሻቸውን ማሳወቅ አለባቸው የሚል እንግዲህ ጥያቄ ስለደረሰው ነው። ባካችሁን በዚህ ቴሌቪዥን ፕሮግራም እየተከታተላችሁ ላላችሁ ማለት ነው ማህበረሰቡን በተለያየ መልኩ አግኝታችሁ አድራሻችሁን አሳውቋቸው። ከዚህ በተረፈ እንግዲህ በተከታይነት ይዤላችሁ የምቀርበው ከተቋረጠው የሚቀጥለው የአቶ ብርሃኑ ከበደ ቃለ ምልልስ ይሆናል። አብረን ቆዩ። እንግዲህ የተከበራችሁ ተመልካቾቻችን ከአቶ ብርሃኑ ከበደ ጋር የጀመርኩት ቃለ ምልልስ ወደ ቀጣዩ ክፍል እናልፍበታለን። አሁን ሙሉ ትኩረታችንን ወደ ምናደርግበት የአሜሪካኖች ምርጫ እንመለሳለን ማለት ነው።
ምርጫ በአሜሪካ ምን ምን ገስታዎች አሉት? እንዴት ነው ምርጫውን የሚያካሂዱበት? እንዴ ወደ ኋላ ሄደ ምክንያቱም አንዳንድ ያው በእያንዳንዱ ቀን ጉዳዩን ላልተከታተለ ራሳቸው የአሜሪካንም አንዳንድ ኮሜዲያኖቹ ሁለት ራሱ ያስተዋልኩት ነገር በኮሜዲያን ደረጃ እንኳን አንደኛው ምን ሊሰራ ነው የዛሬ አመት ከስድስት ወር ቀድሞ ምርጫ ውስጥ ሂደቱ ሲገባ የሚተቹ ኮሜዲያን ነበሩ። ገናኮ አንድ አመት እንኳን 2016 እንኳን አልገባም እና 2015 ላይ ለምንድን ነው ስለ 2016 ምርጫ ምንነጋገር ብለው የሚተቹ ነበሩ። ቆየት ብሎ ሲመጣ ደግሞ በተለይ እንደ ቢል ማራ አይነት ሰዎች የአሜሪካ ምርጫ መራዘሙ ጥሩ ነው ምክንያቱም የትራምፕን ማንነት በመቆየቱ ነው ልናየው ይቻል ነው የሚሉ ደግሞ አሉና እንግዲህ አንድ አመት የስድስት ወር የምርጫ ሂደትን ስለሆነ ለመዳሰስ ምን ሞከር እስኪ በተወሰነ መንገድ እንዴት ታየዋለ ሂደቱ ምንድነው ይመስለው? Yeah, thank you, Dagana. ቅድም ብሬካችን ላይ ያልከው አንድ በጣም important ነገር ነበር። የአሜሪካን ምርጫ እንደሌላው ማገሮች ምርጫ ግን more profoundly በተለይ ጎልቶ የሚታየው የአሜሪካ ምርጫ ያለው ጊዜ ረጅም ጊዜ መደረጉ ለምሳሌ የካናዳ በጣም በተወሰኑ ወራት ውስጥ ነው ምርጫዎች ተጀምሮ የሚያልቁት። የአሜሪካኖቹ ግን እጅግ ትርኢት ነው። እኔ እንደምለው ድራማ እና በየአራት አመቱም ስለሚደረግ ኦሎምፒክ ነው ማለት ካለው እና መሽቀዳደሙ፣ ፉክክሩ፣ ውድድሩ የስፖርት አይነት ይዘጠው ሌሎቹ አይነት የሚታዩት ተግባራት ድራማዊነት የሚሰጠዋል እና ህዝብን ቀልብ መሰቡ በዛ ምክንያት ይመስለኛል። የአሜሪካን ትልቁ ሌላው ትልቁ አስተዋጽኦ የአሜሪካን ዲሞክራሲ የረዥም ጊዜ ዲሞክራሲ ነው እና አፈጻጸሙ ትልቁ አፈጻ እንዴት እንደሚያልቀው ትልቁ ትምህርት የሚሆነው ለብዙ ዓለም ዲሞክራሲ በእኔ አስተያየት ከተጻፈው በህግ ከወጣው ደንብ በላይ ያልተጻፉ ህጎች የሚገዙት ሀሳብ ነው። ለምሳሌ እኔ እናንተ ለአንድ ለአስተዳዳሪነት ቢሮ ብንወዳደር እኔ ሰብአዊነቴን ይዤ እቀባለሁ። ሰውነቴን እኔ ነኝ ማንነቴ፣ አንተም በዛውም አጀንዳችን እና አጀንዳዎቻችን በእርግጥ በህግ የሚገበሩ ነገሮች ናቸው፣ ህዝቡ ሪሌት የሚያደርግ ናቸው። ከዛ በላይ ግን ማንነታችን የኔ መልክ፣ የኔ ቁመት፣ የኔ ክብደት፣ የኔ አባባል፣ የኔ ድምፅ፣ የኔ አስተያየት፣ የኔ ሌሎችን ሰዎች አቀራረብ እነዚህ የተጻፉ ህጎች ናቸው ዲሞክራሲ። ነገር ግን ትልቅ ኢምፓክት አላቸው እና ያንን ነው የምናየው አሜሪካ እንትን ውስጥ በተለይ የክሊንተንን የሚቃወመው ወገን ያቀረበችው ሀሳቦችን ሳይሆን እንትኑ ዝም ብሎ ጥላቸው በተለያዩ ጊዜ የተደማመሩ ናቸው። አንተና ቅድም ያልከው ኪ ፖይንት ምን ነበረ? ኢት ፎልስ ሲኩዌንሻል ኦርደር በርብራ ነው አንዱን እና ታሪክ ገጠመኞች፣ ኢኮኖሚው፣ ፖለቲካው፣ አገሪቱ ውስጥ ጎረቤት ሀገር፣ በዓለም ላይ ያሉ ነገሮች እነዚህ ሁሉ ክምችቶች ናቸው የአሜሪካንን ዴሞክራሲ ክብደት የሚሰጡት እና የዓለምን ህዝብ ቀልብ የሚሰጡት። ኢንትረስቲንግ የሆነ ነገር ግን ምንድነው ስለ ዴሞክራሲ የህዝብን ተሳትፎ ብቻ አይደለም ዴሞክራሲ ለዴሞክራሲ ዋጋ የሚሰጠው ህዝቦች ያለ መከታተላቸው፣ ተመራጮች አጀንዳቸውን ማቅረባቸው፣ መከራከራቸው እሱ ብቻ አይደለም። ለዴሞክራሲ እንደውም ትልቁ ማሰሪያውና ኩፉና ዋጋውን የሚያላብሰው ያ ድምፅ ከተሰጠ በኋላ ያ ድምፅ መቆጠሩ ዋጋ መሰጠቱ ነው። እኛ ሀገር እንደምናውቀው እና በተለይ ብዙ አፍሪካ ሀገሮች ህዝቡ ምርጫ አይሳተፍም፣ ይጋበዛል። ምርጫው ይፈጠራል፣ ይጋበዛል፣ ሰው ተደግሶለት እና ምርጫው ይወሰናል። ይህን ሁሉ የሚያደርገው አንድ አካል ነው። አሜሪካ ውስጥ የምናየው ነገር ግን ምንድን ነው? የህዝብ ተሳትፎ ምርጫው ምትል የሚያደርገው ይሄ ሁሉ ንቅናቄ ነው። ትራምፕ ደጋፊዎች እንደዛ ማመጻቸው፣ መናደዳቸው፣ እንደዚህ አይነት ነገር መናገራቸው፣ በሌላ ወገን ደግሞ የክሊንተን ደጋፊዎች እንደዛ ማድረጋቸው
ተሳትፋቸው ነው የሚያሳየው እና በርግጥ ደመኛ ትልቅ እውነተኛ ተጨባጭ ሮል እንዳላቸው ነው የሚያሳየው ያ ነው አክቹዋሊ ሼፕ የሚያደርገው በግሩፕ ኢንዲቪዥዋል የመጨረሻ ውሳኔ አመሰግናለሁ በዚህ አጋጣሚ አንዳንድ የሚገርመኝ ነገር ያው አጋጣሚውም ያገናኘን በተወሰነ መንገድ ካጠገብም ከማለፍ ይመስለኛል በጣም ለበርካታ አመታት አንድ አይነት ነገሮች ስታንጸባርቀ ያለውና ሌላው ነገር ቀርቶ ስለሚሰጡ ድምጾች ብቻ ሳይሆን መቆጠር ነው ትልቁ ትርጉም የሚለው ኢትዮጵያ ውስጥ 97 ምርጫ ተከትሎ በተደረገው ህዝባዊ እንቅስቃሴ ያው ትልቁ ነገር ህዝቡ የሰጠው ድምጽ ይቆጠር ነው የነበረውና በዚህም በውጭም ኢትዮጵያ ሆነ ያለውን ነገር ነው እናንጸባርቀና በወቅቱ ደግሞ የተቃዋሚውን ፖለቲካ ወክላለን ብለው የሚንቀሳቀሱ የነበሩ ካርጋሪ ውስጥ ፈተና ይደርስ የነበሩ የተሰጠ ድምጽ ቆጠር ስትሉ ወያኔማ በራሱ በመሳሪያው አስከብሯል እኛ ምንጨነቅ ያለ ነው ተቃዋሚውን ለተቃዋሚ የተሰጠው ድምጽ ነው ብሎ ክርክር ሲያነሱ ትዝ ይለኛልና የምትመልስላቸው መልስ ተመሳሳይነት ያለው አንተ የምትወደው ብቻ የተሰጠ ድምጽ ሳይሆን የሁሉም ሰው ድምጽ ታዛቢነቱን የጠበቀ መሆን አለበት የሚለው በታዛቢነት ማቀው ስለሆነ ነው ብራውን እዚህ ላይ ያለው ነገር እንደው አንድ ሰሞኑን ያስተዋልኩት በሁለቱ አነጻጽረስ ላይ ወደፊት የምንገባበት ነገር ነው በተለይ ከሁለቱ አንዱ ከተወዳዳሪዎቹ ቢመረጡ የሚኖራቸው ተጽዕኖ ካናዳ ውስጥ አልበርታ ውስጥ ኢትዮጵያ ውስጥ አፍሪካ ውስጥ በአለም ላይ ነው ተጽዕኖ በዝርዝር ነው ቢየንም ገምተው ነገር ግን ከዛ እንደዚህ ስናነጻጽር ኢትዮጵያና በተለይ ኢትዮጵያና የአሜሪካን ጉዳይ የኛ ጉዳይ የኛ ሁልጊዜ ስጋት ምርጫ ሲኖር የዛ ድምጽ ዋጋ ማግኘት ነው እንሳተፋለን አይተነዋል ምን ያህል ለመሳተፍ ጥማት እንዳለ ረሃብ እንዳለ አይተነዋል በተለያየ ጊዜ እና ስጋታችን ግን ያ ድምጽ ዋጋ ይኖረው ነው የሚገርመው ነው ወተመሳሳይነት አሜሪካ ውስጥ የዋጋውነቱ የድምጹ ዋጋነት መሰጠትና ለመስጠት ሳይሆን ዋናው ትልቁ ስጋት በተለይ አሁን ያለው ሰሞኑን the last 3 days የህዝቡ መሳተፍ ነው ትልቁ ባካችሁ ባካችሁ ውጡና ያውጡ እና ወንቀ ሰው ማይሳተፈው የአሜሪካን ቮቲንግ ሬት ካየው ተርን አውት ሄዶ የሚዘብሩ በጣም ከባለ ላይ በጣም ትንሽ ከሚባሉት የተለያየ ጊዜ ከፍና ዝቅ ይላል ባሁኑ ባለው ልክቶች ግን ከፍ ብሎ በጣም ከሌላ ጊዜ ሁሉ ከፍ ይላል ተብሎ የሚገመተው ነው ቢሆንም ግን ትልቁ ስጋት ለሁለቱ ተመራጮች ሰው ወጥቶ ለደጋፊዎቻቸው እንደምን ተቀስቅሰው ሌላው ቀርቶ የተወሰነ ግብረ ኃይል አለ መኪና እየነዳ ከየቦታው አቅመ ደካሞችን ወመኪና የሌላቸውን ሰዎች አምጥቶ የምርጫ ያሉበት ጣቢያዎች ነው የሚወሰዱና እነዚህ ሁለቱ ነገሮች ተወዳድራቸው እኛ 10 ቀንም ተሰልፈን እንትን ስጋታችን ይቆጡልናል ወይ ይሄ የሰጠነው ድምጽ ዋጋ አለ ወይ እዚህ ደግሞ እባካችሁ ውጡ ነው እና የሚገርም የባህል በጣም የሚገርም ካልባህል ሌላው ነገር ቀርቶ ይሄንን እኮ የተስተካከለ ለማድረግ እንግዲህ በውጭ የሚኖሩ በተለይ ከአሜሪካዎች የሚኖሩ ከሁለት ሳምንታት ቀደም ብለው ምርጫ እየሰጡ ነው በያሉበት የአብሰንቲ ባለት ስሚሉት ሌላው ከዛ ደግሞ አልፎ ራሱ አገሪቱ ውስጥ አሁን እኛ ይህንን ቃለ ምልልስ በምንሰራበት ጊዜ ሰዎች ምርጫ እየሰጡ ነው ሳምንት ሁለት ሳምንት ቀደም ብሎ ድምፅ መስጠት የሚፈቀድባቸው ሁሉ አካባቢዎች አሉ ያ ለሰው የተሻለ የመምረጫ ቀናት ለመፍጠር የሚደረግ ነገር ነውና እነሱ በእጃቸው ስለሆነ ያው በእጅ ያዙት ወርቅ ሆኖባቸው እኛ ደግሞ እስከሚያጡት ነው እስኪ ወደ ማጣታቸው ከመ የሚያጡት ድምጾች አሉ እና የአሜሪካን ፕሬዝዳንቶች ያሸናፊነት የሚወሰነው ምናልባት ወደ እነኚህ ወደ ተመራጮቹ በአሁኑ ሰዓት እንግዲህ የሂላሪ ክሊንተን እና የዶናልድ ትራምፕን ከማንሳታችን በፊት ትንሽ ስለ ምርጫው ሂደት አሁንም የተሻለ ግንዛቤ እንዲኖረን ምን አይነት ነው ለምሳሌ ኤሌክቶራል ኮሌጅ ሊባል አለ ቁጥር ራስን ይቻላል ሌላ ነው እንደገና ደግሞ ፖፑላር ቦቶች ደግሞ አሉ ለሰዎች ተሰጠው ምን ያህል ድምጽ ነው ተብሎ መጨረሻ ላይ የሚነገር እንዲሁ ለማስተያየት ግን ለፕሬዝዳንትነት የሚያመጣው ግን እዚህ ኤሌክቶራል ኮሌጅ ቦት ነውና እነሱን እንዴት ነው የምትገልጻቸው በደንብ ያስቀምጣው እና በጣም ተገቢ ይመስለኛል ይሄንን ይሄት እንደውም በተለይ አሁን ያለውን ተካሄድ ያለውን ምርጫ ምን
መወያየት ካለብን የግዴታ የአሜሪካን የምርጫ አካሄድ በህግ እንዴት ነው የተቀረጸው የሚለው መመርመሩ አስፈላጊ ነው። ቀደም እንዳልከው ኤሌክቶራል ኮሌጅ የሚባል ነገር አለ በአማርኛ እኩያ ትርጓሚ አለ አይመስለኝም። ነገር ግን ከሌላው አገር ሁሉ የሚለይ አይነት ጸባይ አለው። ተወሰነ የሚመሳሰል ነገር አለው ግን በብዙ ጎኑ በጣም ልዩ ነው። ለምሳሌ የኛ ነው የዚህ የካናዳን ካየ ነው የኛ ምርጫ ፓርላመንታሪ ዲሞክራሲ ነው እና የምመርጠው ለአንድ ሰው ሳይሆን ለፓርቲ ነው። በየሰፈራችን እንመርጣለን። ካናዳ በተሸንሽኖ በተለያየ ቦታ በህዝብ ቆጠራ በህዝቡ ብዛት አኳያ አንጻር የተለያዩ ቦታዎች የተለያየ ለምሳሌ ካልግሪ ውስጥ አይ ቲንክ 12 የሚሆኑ ተወካዮች አሉ ወደ ፓርላማ መልካቸው እና በእያንዳንዱ ጋር ከእያንዳንዱ ጣቢያ በእያንዳንዱ የመወዳደሪያ ጣቢያ ክልል ያሸነፈ ትልቅ ድምጽ ያሸነፈው ሰው ወደ ኦቶዋ ይላካል። ፓርቲው ወክሎ የሚወዳደረው ማለት ነው እና ፓርቲው ብዙ ወንበር እዛ ያሉት 300 አይ ቲንክ 68 ወንበር ከ368 ውስጥ ብዙውን ከ50ው እጅ በላይ የወሰደውን ፓርቲ መንግስት ይፈጥራል። የነሱ የዛ ፓርቲ መሪ ለምሳሌ ነው ትሩዶ ፕራይም ሚኒስተር ፓርቲ ባይ ዲፎልት ያኔ ዲሞክራሲ። የኢትዮጵያ ዲሞክራሲ ካየ ነው ኢትዮጵያ ውስጥ የምንመርጠው ልክ የካናዳ አይነት ጸባይ ነው። በተለያዩ አካባቢ ሰዎች ይወክላሉ። እነዛ ሰዎች የተለያየ ፓርቲ ወክለው ነው ፓርላማ ከተላኩ በኋላ ፓርላማ ውስጥ ካሉት መቀመጫዎች በስፋት ቁጥሩ ትልቅ የሆነው ፓርቲ መንግስት ይፈጥራል። የዛ ፓርቲ መሪ እንትን ነው የሚለየው። ኦፍ ኮርስ የኛ ሀገር እንደ አንድ ፓርቲ ሆኖ ምረጡ የሚለው በተለይ ገዢው ፓርቲ ፓርቲም አይመስልም። መንግስት ራሱ መንግስትም ነው። እንደገና ራሱ ነጻውጭም ነው። እንደገና ተላዩ ምርጫውንም ማስቀንጭ ምርጫውንም የሚያስከደው ራሱ ምርጫ አስፈጻሚ። ስለዚህ እንደው ለትይይት ነው ያነሳ ነው ምናልባት መልካችን ነው ወዳ ዋን ነው የአሜሪካን አርስታችን ስለሆነ ወደ አሜሪካ ስንመለስ ኤሌክቶራል ኮሌጅ የሚባለው አገራረሱ ምንድነው? እያንዳንዱ ስቴት በህግ የተደነገገለት ቁጥሮች አሉ። ለምሳሌ ትልቁ ካሊፎርኒያ ነው። ካሊፎርኒያ 55 ኤሌክቶራል ኮሌጅ አለ። ኤሌክቶራል ኮሌጅ ማለት በ55 ሰዎች ለምሳሌ ከካሊፎርኒያ ውስጥ ተወክለው አክቹዋሊ 110 ይሆናሉ ሁለቱም ፓርቲ ከእያንዳንዱ ፓርቲ አንዳንድ ተወክለው የምርጫው ለታ በእያንዳንዱ ጣቢያ የተሰጠው ድምጽ ይቆጠርና እዛ ስቴት ውስጥ እዛ ክፍለ ሀገር ውስጥ ትልቁ ቮት ብዙውን በብዛት ቮት ያገኘው ተወዳዳሪ ፕሬዝዳንት እሱን ለመምረጥ እሱን አንተን የተመረከው ማለት እነዚህ ሰዎች የራሳቸውን ቮት ይሰጣሉ። ለምሳሌ እኔ ለምሳሌ ኖርዚስት አካባቢ ነው የምንኖረው እና ኖርዚስት አካባቢ ያሉ ሰዎች ሄደው ድምፅ ይሰጣሉ። ሳውዝ ዌስትም ያሉ ክልል ይኖረዋል። ካልግሪን አስመልክተ ለምሳሌ ካልግሪን እንደ ስቴት ቆጥሮ እና እኔ እናንተ አንተ ለምሳሌ ዴሞክራቱን እኔ ሪፐብሊካኑ ተወክለን የዚህ ኖርዚስት አካባቢ ኤሌክቶራል ኮሌጅ ሪፕሬዘንታቲቭስ ነን እና ምርጫው ያለቀለት ማታ ቁጥሩ ተወስኖ አደራ የተባለ ሰው አደራ ነው የሚባለው ሰው ያታመኑ ይችላል። በመር ከመረጣቸው ፓርቲ የመረጠው ፓርቲ ለምሳሌ አንተ ዴሞክራት ሆነ ለዴሞክራት ተወክለህ እና ያለታ ማታ የዴሞክራቱ ድምጽ ትልቅ ሆኖ ካሸነፈ ያንተ ካንተ የሚጠበቀው ካንተ አደራ የተባለው ዴሞክራቱን ወክለህ ይሄን ፕሬዝዳንት ምርጫ ለበለህ ነው ድምጽ የምንሰጠው። ያመጹ ሰዎች አሉ ድሮ በታሪክ እንደዚህ በታሪክ አሜሪካ ውስጥ 1986 ውስጥ ነው መሰለኝ ቫይስ ፕሬዚደንቱ ምክትል ፕሬዚደንቱ በመጥራት ፕሬዚደንቱ ሳይሆን ምክትል ፕሬዚደንቱ በመጥራት አመጸው አሻፈረኝ ብለው ለዛኛው ሰውዬ ይችላሉ። ግን ይችላሉ በህግ ማንንም በህግ እጃቸውን የሚይዛቸው እንትን የለም። የህግ ኢትስ ኖት ሌግሊ ባይንዲንግ እንትን ኢትስ ባደራ የሚሰጥ ነገር ነው። ባደራ የሚሰጥ ነው ግን የሚመረጡ ሰዎች አንደኛ ታማኝነታቸው በደንብ ታይቶ ለዛ ፓርቲ እና ብዙ ጊዜ ኦልሞስት 95% የሚያሰጋ ነገር አይደለም። ግን ያ አይነት ችግር ሊፈጠር የሚችል
አጋጣሚ ሊፈጠር ይችላል እና ለምሳሌ አሁን ካሊፎርኒያ 55 ቮት አለው አይ ቲንክ የሚቀጥለው ትልቁ ነው ፍሎሪዳ ለምሳሌ 29 ያለው ቴክሳስ 38 አለው በነገራችን ላይ እነዚህ ቁጥሮች አንዳንድ ጊዜ ከፍ ዝቅ ይላሉ እና ዋናው እንትናቸው መመዘኛቸው ምንድነው ምን ያህል ሰው አለ እዛ ግዛት ውስጥ የሚለው እዛ ስቴት ውስጥ ምን ያህል ሰው አለ ከሚለው አንፃር ነው ይሄ ቁጥራቸው የሚሰጣቸው እና ትልቁ 55 ለምሳሌ ለካሊፎርኒያ ተሰጠው ትንሹ ለምሳሌ 3 የሚሰጣል እነ ቬርሞንት ዴልዌር ሚበርተን ሾች ህዝቡ ትንሽ ነው ለዛ ይሰጣል እና ከሁለት ስቴቶች ለምሳሌ ከኔብራስካ እና ከሜን ከሚበርት ክፍለ ግዛቶች በስተቀር ዊነርስ ቴክ ኦል አሸናፊ ሁሉን ይወስዳል የሚባል ህግ አለ ለምሳሌ ብዙ ቮት ካሊፎርኒያ ውስጥ ለክሊንተን ከሆነ ክሊንተን ተወስደዋለች ማለት ነው ካሊፎርኒያ እና ያ 55 የተሰጠው ኤሌክቶራል ቮት ለክሊንተን ይሰጣል ሌሎች እንደዚሁ ይደማመሩና በመጨረሻ ጊዜ በአጠቃላይ የተከፋፈለው አሜሪካ 536 መሰለኝ እና ከ536 ውስጥ 270 ከግማሹ በላይ 538 ከነሱ ከግማሹ የሚሆነው ከግማሹ በላይ 270 270 ወይ በላይ ያሸነፈው ድምጽ ያገኘው ፕሬዝዳንት ተብሎ ፕሬዝዳንት ይሆናል ማለት ነው አንዳንድ ጊዜ there is a mathematical possibility the probability በቁጥሩ ካንጻር ካየው እኩልም ሊመጡ የሚችልበት ጊዜ አለ 269 269 ከጀመርከው 538 ይመጣል ያን ጊዜ ደግሞ ህግ አለው ያንን ችግር የሚፈታ ይሄ 538 ኮንግረስ ናቸው ባይ ዘይ አሁን ባራ ማን ነው ኦማን ትራምፕ ራሱ ሚል ያለው አሁን ባለው ሁኔታ ከሄደ ቢያንስ ቢያንስ እኩል 269 ዘን ከጨረስ ኮንግረስ ላይክ እንግዲህ ሃውስን ደግሞ ተቆጣጥሮት ያለው ሪፐብሊካኖች ስለሆኑ ቮት ያደርጋሉ የሚል ነው 538 የሚለው ቁጥር ከየት መጣ የሚለው ጥያቄ ካለ ለምሳሌ 538 ከ538 ውስጥ 100 ለሴኔት የሚባለው የአገዛዝ ክፍል ወይ ደግሞ የፓርላማ አካል የሚሄድ ጉባኤ አካል የሚሄድ ሌላው ህጋውጭ ምን ነው አይደል ህጋውጭ ኮንግረሱ ህግ አርቃቂ ነው ያ ህጋውጭ ደግሞ ሴኔት ነው ያ እና ያንዳንዱ ከ50ዎቹ ክፍለ ግዛቶች ውስጥ አሜሪካ ውስጥ ሁለት ሁለት ተመርጠው ከ50ዎቹ 100 ይሆናል ማለት ነው ሌላው 438ቱ ሃውስ ኦፍ ሪፕሬዘንታቲቭስ ይባላል ኖርማሊ ኮንግረስ ማለት ኮንግረስ አክቹአሊ ሁለቱንም የሚያቅፍ ነገር ነው ነገር ግን ሃውስ ኦፍ ሪፕሬዘንታቲቭ 438 መቀመጫዎች አሉ ልክ እንደ እኛው እንደ ፓርላማ ማለት ነው እና ኖርማሊ አሁን በየሁለት አመት ነው ሰዎች የሚቀየሩት ሴናቱ ደግሞ እነዚህ 200ዎቹ ሰዎች በየ 6 አመት እድሜ ይሰጣቸዋል እና አገልግሎታቸው ጊዜ 6 አመት ነው በየ 6 አመት ይመረጣሉ እና የነዚህ ምርጫዎች አሁን ለምሳሌ ከአሁን በኋላ በ19 በ2018 የዛሬ ከዚህ ሁለት አመት በኋላ ሌላ ምርጫ አለ ያ ምርጫ ግን ፕሬዝዳንትነት ሳይሆን ሚድተርም ኢሌክሽን ትሪት ነው ሚድተርም ኢሌክሽኑ የተወሰኑ የሁሉም ሳይሆን የተወሰኑ ሃውስ ኦፍ ሪፕሬዘንታቲቭስ ይወጣሉ ወይም ለካሽ ለደረጃ የተወሰኑ የሴኔተሮችም እንደዛ ያደርጋሉና ያ የተፈጠረው ኮንቲኒዩቲ እንዲኖረው በመባል ነው አሁን ይሄ የሚመራን እንደምታዩ እዚህ ስክሪናችን ላይ የምናየው ምንድን ነው የአሜሪካን ኤሌክትሮል ኮሌጅ እንዴት እንደተከፋፈለ ነው እና እያንዳንዱ ቁጥር የሚያሳየው እያንዳንዱ ስቴት ምን ያህል በህግ ያገኘው የድምፅ ጉልበት የሚያሳየው ነው ፖፑላር ቮት የሚባለው እያንዳንዱ ሰው ያን ቀን የድምፅ መስጫው ቀን ወጥቶ የሰጠው ህዝብ መጨረሻን ተቆጥሮ ያ ተቆጥሮ ይሄ እንትና ይሄን ያህል አገኘ ይሄን እንትና ይሄን ያህል አገኘ ተብሎ የሚወሰነውና የሚደንቀውና ብዙ ሰው ግራ የሚያጋባው ምንድነው ፖፑላር ቮት በድምጽ ብልጫ እያንዳንዱ ሰው ድምጽ ከተቆጠረ አሸናፊ የሆነ ሰው ፕሬዝዳንትነቱን ሊያጣ ይችላል ለምን ኤሌክትራል ቮቱ ዋናው ነገር በየክልሎቹ በየስቴቶቹ እነዛ ያልካቸው ኤሌክትራል ኮሌጅ ቮት ላይ የሚያገኘው እንጂ የህዝቡ ድምጽ አላለም እንደምሳሌ ማንሳት እንችላለን በፖፑላር ቮት አሸንፎ ጎር ለብሳ አልጎር በቅርብ ጊዜ የሚያየነው ነገር ጆርጅ ቡሽ ያ በደንብ ነው የቀጣው ጆርጅ ቡሽ ነገር ግን
በኤሌክትራል ቮቱ ኤሌክትራል ኮሌጅ ሲስተም ምክንያት ፕሬዝዳንቱ በጣም በትንሽ ነጥብ ነው እንትን ያለው እና ይሄ ሁሉ ጨዋታ ላይ ትልቅ ወሳኝ ነገሮች አሉ። ለምሳሌ ትልቅ ወሳኝና በርግጥ ልንተነብየው የምንችለው ነገሮች አሉ። ወሳኝነቱ ምንድነው? የቁጥሩ ለእያንዳንዱ ስቴት የተሰጠው ቁጥር ክብደት እንዳልኩት ካሊፎርኒያ 55 ነው። ቴክሳስ አሁን ለምሳሌ አይ ቲንክ በዚህ ጊዜ በዚህ ምርጫ ላይ 38 ነው። የህዝብ ቁጥር ጊዜ በኋላ በየጊዜው የሚያደርጉት አሜሪካኖች የህዝብ ቁጥር አጠቃላይ ህዝብ ቁጥር ከተደረገ በኋላ ነው የሚወሰነው የትኛው ስቴት ምን ያህል የሚኖረው። ብዙም ፍላክቹዌት አደረገም ግን በአንድ ወይ በሁለት ሊያደርግ ይችላል። ለምሳሌ ያ ቢሆን ግን 538ቹን በማይነካ መንገድ ማለት ነው ከአንዱ ተወስዶ ነው ወደ አንዱ የሚሰጥ እንጂ ያምን የሚጨምር አይደለም። ልክ ነው። ሌላ ነገር አለው ለዚህ gerrymandering የሚባል ነገር ለምሳሌ አለ። አይ ቲንክ ዳትስ ከኛ እንትን በላይ ነው። የገዢው ፓርቲ ብዙ ጊዜ የሚቀጥለውን ምርጫ እንዳያሸንፍ ብሎ ድንበሩ እንትን ያደርገዋል፣ ይሸነሽነው፣ ያስተካክለዋል። ለምሳሌ የሪፐብሊካን ፓርቲ የሌላ ሰፈር ሰዎች ብንጨምር፣ ለምሳሌ ኖርዝ ዌስትን ብንጨምር የበለጠ የመመረጥ እድል አለ። ኖርዝ ዌስት የሚኖር ሰዎች ለእኛ አይነት ፓርቲ ተስማሚ ደጋፊ አመለካከት አላቸው። ምን ከሆነ ያን ጊዜ የተመረጠው ገቨርነር ወይ ደግሞ አንድ አስተዳዳሪ ያንን አካባቢ የማቀፍ መውሰድ እንትን አለ እና በተለያየ እና ጌርማንድሪንግ ይባላል እንትን ነው። ያም ነገር አለ። ያ ሊለውጠው ይችላል ሼፕ ያን ያርግ ተግባራዊ ሲደረግ ይሆን በደንብ ይደረግ ነው። በተለይ የሃውስ ኦፍ ሪፕሬዘንታቲቭ ምርጫ ላይ ይሄ ነገር በጣም የታወቀ ነገር እና በጣም ጎጂ ነው፣ ብዙ ጊዜ የሚጨቃጨቁበት ነገር ነው። አመሰግናለሁ። በዚህ አጋጣሚ ለምሳሌ ባራክ ኦባማ ተመርጠው ወደ አሜሪካ ፕሬዝዳንትነት ሲመጡ ዲሞክራቶቹ ሃውሱንም ይዘዋል ሴኔቱም ላይ ይዘዋል። እንግዲህ ሶስት ፕሬዝዳንቱንም ሃውሱንም ሴኔቱንም መያዝ የፈለከውን አይነት ውሳኔዎች ለማሳለፍ የሚረዳ አይነት ላይ ነበረው። ሚድ ተርም ኢሌክሽን በኋላ ግን ከሁለት ዓመት በኋላ ሁሉ ነገር ብዙ መስራት ተጀመረ እና ያው ፕሬዝዳንትነቱ ብቻ ነው የቀረና አንዳንዴ እንዲህ አይነት ራሱ የህዝቡ ያመራረጠን ሂደት እንዴት ታዝበዋል? በመጣበት ተመልካቾቻችን ስግጅቶቻችን እነኚህ ነበሩ። በድጋሜ ሁለቱንም ዶክተር ዶል ሰገድና አቶ ብርሃኑ ከበደን ላደረግነው ቃለ ምልልስ በድጋሜ ያመሰግናሉ። ቀሪ የውይይት ክፍሎቻችን በመጪው ሳምንት ተጀላችሁ ቀርባለሁ። በዚህ አጋጣሚም በፕሮግራማችን በሚቀርቡ አስተያየቶች ዙሪያ የሚሰማችሁን አስተያየት ግለጹልን። ከዝግጅቶቹ ጋር አብራችሁ ላንሳት ተኩል ሳስተናግድ የነበርኩት ከፍ ያለው ፈንቴ ነኝ። የሳምንት ሰው ይበላል።
Let it come to me.